ነህ፣ ዛሬም እግዚአብሔር እውነተኛ እረኛ ነህ። ክብር ምስጋና ለአንተ ይሁን። ከፍ ከፍ በል በኢየሱስ ስም ገባው። ኢን ዘ ኔም ኦፍ ጂሰስ ዛሬም በዓለም ዙሪያ እግዚአብሔር ቃል ደጆች ቃል ፍቺ ስለሚያበራ ቀንበር ሁሉ ስለሚሰበሩ ላመሰግናለሁ። ከፍ ከፍ በል። ታንክ ዩ አሜን። ወል አሜን አሜን። ሰላም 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 እያለሁ ጌታ ሰላም ጸጋ ይብዛላችሁ። ኢየሱስ ጌታ ነው። አትንክ ሬዲዮ ላይ ማን ነው? ታንክ ዩ መንፈስ ቅዱስ ሆይ ስለምታስተምረን ዛሬ በኃይል በኃይለኛ ትምህርት ጌታ ስለምታስተምረን እናመሰግናለን። ዛሬም በኢየሱስ ክርስቶስ ስም የእምነት ሚስጥር ስለሚገባን፣ ዛሬም የቃል ደጆች ስለሚከፈቱ፣ በኢየሱስ ስም አይን ሁሉ ስለሚበራ፣ ማንኛውም ቀንበር በዚህ በኔትወርክ ላይ የሚሰራ በዚህም ደግሞ በአሜሪካ በዛም በኮንግረስ ጣልቃ ስለምትገባ ማንኛውም ድራማ የሆነ ነገር እግዚአብሔር አባቶች በዚህ በፊታችን ያለው ምርጫ ጌታ እግዚአብሔር ጻድቅ ሬንት ስለሚያደርግ በኢየሱስ ስም ነገሮች ሁሉ ስለሚቀየሩ እናመሰግናለን። በምድራችን ላይም እንደዚሁ በዛም በኢትዮጵያ በመቀሌ እንደዚሁም ደግሞ በቻይና ሁሉ ጦርነት ስለተሻረ እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከፍ በል። ጊዜውን ላንተ ሰጠን። መንፈስ ቅዱስ አስተምረን፣ ጸጋ ያስተምረን። ዛሬ ጆሮ ይከፈት፣ በኢየሱስ ክርስቶስ ስም አእምሮ ይከፈት፣ የልድያን ልብ የከፈት እግዚአብሔር በኢየሱስ ስም ጆሮ ይከፈት። እናመሰግናለን። አስተምረን ቃል በኢየሱስ ክርስቶስ ስም የእምነት ሚስጥር እንዲገባ እንርዳ። ከፍ ከበር ስም ይባላል። በኢየሱስ ስም አሜን አሜን። አጭር ጸሎት ነው። ኢየሱስ ያድናል። ሰላም እያለ ትንሽ ሌት ሆኛለሁ፣ ሶሪ። እና ኢየሱስ ጌታም ሰላም እያለው እንግዲህ የጌታ ሰላም ጸጋ ይብዛላችሁ። አይ ቲንክ ዛሬ ቁጥር አራት ነው የምንማረው ስለ እምነት። እምነት መሰረት ስለሆነ እምነት መሰረት ነው። እምነት ልክ እንዳቃላችሁ፣ ለምሳሌ ቤታችሁ ባልቦላ ታውቃላችሁ። ባልቦላ ነው የሚባለው ዋናው ሄዱ ማለት ነው። እዚህም ለምሳሌ አለ እሱን ካጠፋችሁ መብራት ሁሉ ይጠፋል። ልክ እምነታችሁ ልክ እንደዛ ነው። እምነታችሁ በሁሉ በይቅርታ ህይወት ሁሉ ይሰራል። በፍቅር ለመመላለስ እንደገና በመስጠት ኤሪያ ለመኖር ራሱ ኤቭሪቲንግ እምነታችሁ ትልቅ መሰረት ነው። ግን ወደ ጌታ ስትመጡ እምነት አላችሁ። እምነት ስጠኝ ብላችሁ አጸልዩ። ለምሳሌ እዛ ሉቃስ 17 ላይ ትዝ ይላችኋል፣ ጌታ ስለ ይቅርታ ህይወት ሲነግራቸው እምነት ጨምርልናል። ጌታ ምን አላቸው? የሰናፍጭ ቅንጣት ያለ እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ትሆናል። እምነት ጨምርላችሁ። ወደ ጌታ ከመጣችሁ እምነት አላችሁ እንጂ እናንተ እኮ እምነት አለመኖርን ያሳያችሁ ስሜታችሁ ነው። እነዚህ አምስቱ ሀሳቶች ለእምነታችሁ ጠላቶች ናቸው። አምስቱ ስድስተኛ መሆን አለበት እምነት። ለዚህ ነው ጾም የሚያስፈልገው፣ መጾም የሚያስፈልገው እነዚህ አምስቱን በማየት በማስጠት በስሜት እነዚህ አምስቱ ሀሳቶች አላሉ በዛ እንዳትሄዱ ይረዳቸዋል። ጾም ይረዳችሁ። ጾም ይረዳችሁ የብቻ ነው። ሌላ ምንም ጾም ይረዳ የብቻ ነው። በቃ የሚረዳችሁ ሌላ ምንም እንደ ብሉ ኪዳን ማድረግ የለብም ጾምን። አሁን ብዙ አንዳንድ ጴንጤ ሳይሆን የሚጾመው ልክ እንደ ብሉ ኪዳን ሜታ ነው። ተሳስተሃል። ምንም እግዚአብሔር ጾም ስላለክ ሙቭ አሁንም እግዚአብሔር በእምነታችሁ ሙቭ አታደርጉትም እግዚአብሔር እንጂ እምነታችሁ እናንተን ሙቭ ያደርጋል እንጂ እግዚአብሔር ሙቭ ያደርጋል። እኔን ሙቭ ያደርጋል እንጂ እግዚአብሔር ሙቭ አደረገ። ሙቭ እናድርገው። እግዚአብሔር ሙቭ አድርገው። እግዚአብሔር እንደናስ ተገለጠ። ተሳስተሃል። ተገልጦ ስራ ጨርሷል። ስራ ጨርሶ ቁጭ ብሏል። ቃሉ ሲነግረን ከእሱ ጋር ተቀምጠሃል። ሲሞትሃል፣ ሲነሳ ተነስተሃል። አሁን ይህን ማወቅ አብሶ ኤፌሶን ምዕራፍ 2 ቁጥር 7 ላይ ይነግረናል። የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን፣ በሰማይ ስፍራ ከእሱ ጋር አስቀመጠን። አሁን ይሄ እምነት ኪ ነው። እምነት መሰረት ነው። ወደ ራሱ ወደዚህ ነው ቆማችሁበት ጸጋ የምትገቡት በእምነት ነው። ልክ እንደ አስቴር ዘመን አይደለም። አስቴር ዘመን ጾሙልኝ አለች። ልክ አንዳንዱ ወደዛ ለመግባት ጾም ጸሎት ነው የሚለው ወደ ውስጥ ለመጋባም ተሳስተሃል። አሁን በእምነት ነው። ሮሜ 5:2 አላለም? ወደዚህ ወደ ቆምንበት ጸጋ በእምነት መግባት ተገኝተናል። ሌላ በምን ማለት አክሰስ የምታደርገው በእምነት ነው። አሁን ያለቀውን ነገር ሪስፖንድ የምታደርጉት በእምነት ነው። እምነት የሚረዳችሁ እና ሪስፖንድ ያለቀውን ስራ ሪስፖንድ እንድታደርጉ ያደርጋችኋል እንጂ እግዚአብሔርም ሙቭ አታደርግም በእምነት። ስለዚህ ይሄም ለዛሬ ቁጥር አራት ነው። ብቀጥለው ደስ ይለኛል። እኔ ከወደ ሰባት ክፍል ነው የሚያስተማር ማለት ነው። ግን አሁን አይ ቲንክ ዛሬ ቁጥር አራት ያደርጓል። ቶሎ ጨርሰዋል። አሜን። የጌታ ሰላም ጸጋ ይብዛላችሁ። ሰዎችን አስገቡ። አይ ቲንክ ይረዳቸዋል፣ ሰፖርት ያደርጋቸዋል። በዚህ በመጨረሻ ዘመን ትዝ ይላችኋል። ሉቃስ 22 ላይ አይ ቲንክ ቁጥር 30 ላይ ነው ጌታ ማለደ እኮ ሰይጣን እንደ ስንዴ ሊያበጥር መጣል፣ እኔ ግን ማለድኩላል። ጴጥሮስ የተፈተነው እምነቱ አይደለም ኢየሱስን አልካደም። ዛሬ ሰዎች በሰው ፊት የሚመሰክርልኝ በአባቴና በመላእክት ፊት መሰክራለሁ። ዛሬ በሰው ፊት ሰዎች የማይመሰክሩት በእርግጥ ስላላመኑት ነው ኢየሱስን እንጂ። ኢየሱስ ጌታ ነው። በሁሉ ቦታ ኢየሱስ ጌታ ነው፣ በአራቱ አቅጣጫ። አሜን። ስለዚህ ዋና የትምህርት ያርስ ዕብራውያን ምዕራፍ 11 ቁጥር 2 ከአንድ እስከ 2 እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማታዩትን ነገር ያስረዳቸዋል። በቃ የማታዩትን የምትረዱበት ምንድን ነው? ታማችሁ ከሆነ ፎሳችሁ እንድትረዱ የሚያደርግ ማን ነው? እምነት ነው። ጸልየ ከሆነ ያ የጸለይከውን ኬስ የጸለያችሁበትን አርስት እንድታዩ የሚረዳችሁ ምንድን ነው? እምነት ነው። አያችሁ፣ በቃ አምናሃል፣ ታያለህ፣ ሆኗል፣ በመንገድ ላይ ነው።
አብርሃም ትዝ ይልሃል የመስዋዕቱን በግ እግዚአብሔር ያዘጋጃል። የምነሶና ያ ያን እግዚአብሔር ሲያዘጋጅ ልክ ቃል ሲያወጣ አብርሃም እግዚአብሔር አዘጋጅቷል የመስዋዕቱን በግ። አያችሁ ልጁ ሲጠይቀው ማለት ነው እምነት ያ ያ እምነት ታያለ። በእምነት ታል ጸልየ ከሆነ እዚህ ማመን ዝም ብለህ መደጋገም ሳይሆን ማአምን አላም አንደኛ ስላልተቀበለ የጸልያችሁ እንዳገኛችሁ ጥመኗል። እምነት ያግራችኋል የምትቀበሉበት ነው። የምትደጋግሙት ጸሎት ለምንድን ነው? ስላልተቀበላችሁ ነው። እስሚ ዝግርሰን እግዚአብሔር ሰው እንደዚህ ይላል ለአንድ ቄስ ሰባት ጊዜ የምትጸልዩ ከሆነ ስድስቱ አለማመን ነው ይላል። ስድስቱ አለማመን ነው ለአንድ ቄስ። ለምንድን ነው አላመንኩ? ሳልተቀበልክም ማለት ነው። እምነት ወገኖቼ ይቀበላል። አምኖ ያ ያል በቃ በእምነት ያል። አይ ዶንት ኬር ሰው ሚስታየች ባላየ አይ ዶንት ኬር። አንተ ካየ በቃ አንተ ካየ ይመጣል። ያኛው በቃ በመንገድ ላይ ነው ንግግር ይቀየራል። ተቀብላል በመንገድ ላይ መኪናው ታለ መንገድ ላይ ለቤቱ መንገድ ላይ ሌላ ጊዜ በቃ እምነት የምን ይሄን ልንጥቀስል ብዬ ነው እንጂ ሁሉ ነገር ተሰጥቷቸዋል። አሜን። የት አለ እንትን ቤቱ የት አለ? መንገድ ላይ ሚስት የት አለች? መንገድ ላይ ይመጣል። እኔ እየተዘጋጀሁ ነው። ምን የት አለች? በመንገድ ላይ ነው። ባለ በመንገድ ላይ ነው እየመጣ ነው እየተዘጋጀው ነው ማለት የልብ መዘጋጀት ይላቸው ምሳሌ 16 ቁጥር 1 ላይ የልብ መዘጋጀት ለሁሉ ነገር መዘጋጀት ነው። ለአገልግሎት መዘጋጀት አለባችሁ። ለሁሉ ነገር ልባችሁ መዘጋጀት አለበት። ልባችሁ ካልተዘጋጀ ከባድ ነው። እግዚአብሔርን ማያምናችሁም። አሜን። እና የትምህርት አረስ ትልቁ እሱ ነው። ሮሜ ምዕራፍ 12 ቁጥር 3 ላይ ለእያንዳንዱ የእምነት መጠን ተሰጥቷል። መጠን ተሰጥቷል። አሁን ይሄ መጠን ማደግ አለበት። አያችሁ የእምነትን መጠን እንደተሰጠ እንደ ባላምሮ እንድናስብ እንጂ ማሰብ ከሚገባን አልፈን በትዕቢት አናስብ ይላል። አሁን የእምነት መጠን ወደ ጌታ ከመጣ የእምነት መጠን አለ። ታዳች ማደግ አለበታ። ታዳ ካላሳደገችኋት እምናችሁ ያድጋል? ይሄ መጠን ያድጋል። ህግ ያንዳንዳችን ዘሴም ካይንድ ኦፍ ፌዝ ነው ያለ። ነቢይሁን፣ ሐዋርያውን፣ ፓስተሩን ዊ ሃቭ ዘሴም ካይንድ ኦፍ ፌዝ ዘሴም ካይንድ ኦፍ ፌዝ። ግን ማደግ አለባት። መመገብ አለባችሁ። ካልተመገባችሁ ያ ነግሬያችኋለሁ። የእምነት ምግብ ምንድን ነው? ቃሉ ነው። አብሶ አንድ ቦታ አነብላችኋለሁ እንትን ላይ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ እንደዚህ ወንድሞች ሆይ ወይም እህቶች ሆይ የእምነታችሁ እጅግ ስለሚያድግ ሁላችሁም የእያንዳንዳችሁም ፍቅር እርስ በርሳችሁ ስለሚበዛ እጅግ ስለሚያድጋል። ሁለተኛ ተሰሎንቄ ላይ ምዕራፍ 1 ቁጥር 3 ላይ እጅግ እምነታችሁ ማደግ አለበት። ማደግ ካላደገ ፍቅራችሁ ራሱ አንዳትረሳ። እምነታችሁ ሲያድግ ፍቅራችሁ ራሱ ያድጋል። እምነታችሁ ሲያድግ ይቅርታ ያውቱ ይቀላል። በእርግጥ ይቅርታ ምንድን ነው? ምን ያህል ይቅር እንደተባል ካላወቅ፣ እግዚአብሔር ምን ያህል ይቅር እንዳለ ካላወቅ ይቅር ማለት ይከብዳል። ዛሬ ሰዎች ይቅርታ የማይከብዳቸው ዛሬ ጦርነት ያለው በዘር እየተባሉ ያሉት ምድራችን ላይ ይቅርታ አንዳንዴ አፄ ምኒልክ ይላል። አፄ ምኒልክ ያነሳል። እነሱ አፄ ምኒልክ አንተ ቆራስ ብሎሃል ምድርን፣ ቆራስ ብሎ ነው የሰጡ ደም ያፈሰሱ። ለዚህ ነው እነሱ እንደዛ ነው ያሉት። አፄ ዮሐንስ አፄ ዘርዓ ድረስ እንደዛ ብሎ ነገር የለም። ይህ ትምቀት ነው። እነሱ አገር ቆራርስ አላደለም ክልል አድርግ ብሎ አልሄደም። ክልል ክልል የምናምን ክልል ክልል ምናምን። ኧረ ተውጣ ተውጣ እባክህ። ከዛ በኋላ ምን አለ? እምነታችሁ ሲያድጋል እጅግ ሲያድጋል ማደግ አለበት። አያችሁ ምግብ ካልበላች ብዙ ሰዎች በእንትን በስብከት ነው የምኖረው። እሑድ ብቻ የሃይማኖት ብዙ ሃይማኖተኞች ከጴንጤዎስ ማት ሃይማኖተኛ ማት በቃ የእሑድ ብቻ ሰንበት ውድ ብቻ ቸርች ሲሄዱ ምናምን የሉ ሌላ ነገር የላቸው። ልክ ሃይማኖተኛ ምናምን በቃ ኃይለኛ ሆናሉ እዛ ቸርች ምናምን ሲሄዱ ምናምን። እንደዛ ብሎ ነገር የለም ወገን። ይህን ቃል ካልበላ ልክ በተፈጥሮ ይህ ሰውነታችሁ ፊዚካል የሚያደርገው እየበላችሁ ነው። ቆንጆ የተመጣጠነ ምግብ እንደዚሁ ይህንን ቃል የማትበሉ ከሆነ ከልቤ ልንገር አታድግም፣ ማደግ የለም። አንድ ቦታ ካሳይሃል ነው እነዚህ ላሳይ። አሁን ምን አለ እዚህ ላይ እንትን ላነብብላችሁ። ኦኬ አይ ቲንክ ስለ እናንተ እግዚአብሔርን አመሰግናለሁ አለ። አቲንክ እዛ አንደኛ ተሰሎንቄ ላይ አንብቤላችኋለሁ እንትን ላላሳያችሁ። አንደኛ ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደዚህ አለ። ኦኬ ግብዝነትን፣ ቅናትን፣ ተንኮልን እንደገና ሁሉ ግብዝነትን ቅናትንም እና ሐሜትንም አስወግዳችሁ ጌታ ቸር እንደሆነ ቀምሳችሁ ከሆነ ለመዳን እንድታርጉ ተንኮል የሌለበትን የቃሉ ተተመኙ ይላል። ግብዝነትን፣ ቅናትን፣ ሐሜትን አስወግደ ጌታ ቸር መሆኑን ቀምሰ ከሆነ ለማደግ ለመዳን አለ እንድታርጉ ተንኮል የሌለበትን የቃሉ ተተመኙ። እንደ ጻን ልጅ ይላል ተንኮል የሌለ የቃሉ ተመኙ ይላል። አያችሁ ለማደግ ይሄ ቃል ያስፈልጋል። ልታርግ ለማደግ ለመለወጥ ለማደግ ክርስቲያን አንድ በቃ እንዴት ነው ለማደግ። አለዛ ይሄን ቃል ማትበሉ ከሆነ ከልብ ነገር አታርጉ። በተፈጥሮ ላይ ያችሁም እንዴ ጎበዝ ተማሪ የምትሆኑ ስታጠኑ
አሁንም የእግዚአብሔርን ቃል ምን አለ እዚህ ላይ ምን ተንኮልን አስወግደን አንዲ ያንዳንዳችሁ ምን አርሰናችሁ ኦኬ ሐሜትን አስወግዳችሁ ጌታቸር መሆኑን ቀምሳችሁ ከሆነ ለመዳን በርሱ እንድታርጉ ተንኳሁን እንደ ተንኮል የሌለበት ለቃኖተ ተመኘዋል በቃ ማደጋን እንድታርግ የሚያስፈልገው እንድነው የእግዚአብሔር ቃል የእግዚአብሔር ቃል ያሳድጋል ተንኮል የሌለበትን የቃል ወተት ተመኘዋል ተንኮል ለመዳን እንደገና ለማደግ ተንኮል የሌለበትን ቃል ተመኘዋል ምንድነው ተንኮል ይሄ እንትን አያስተምርም ተንኮል የእግዚአብሔር ቃል በቃ እነዚህን ሁሉ ያባረራል አንደኛ ይሄንን ማስወገድ አለብን ሐሜትን ማስወገድ አለብን ተንኮልን ማስወገድ አለብን ቅናትን ማስወገድ አለብን ምክንያቱም ከእግዚአብሔር ጋር ተስማማማ ማለትም እንዲያነስ ነገር ውስጥ ሆነ የስጋ ስራ ውስጥ ሆነ ከእግዚአብሔር ጋር ተስማማማ ግን ይሄኛው ካሉ እንደረጋል እንጂ አትመኝም ይሄኛው ካለ አትመኝም የተንኮል ክፋት ምን ሐሜት ምናምን ካለ ይዘጋብሃል ራብን ይዘጋብሃል ግን ምን አለ ተንኮል የለበትን የቃል ወተት ተመኘዋል አሜን አንድ ቦታ ላሳያችሁና ለማደግ የሚረዳችሁ ላሳያችኋለሁ እዚህ እንደገና ሌላ አንድ ቦታ እንደ ማደግ እንዳለበት እደጉ ይላል ማደግ አለበት you have to grow up እንተ ላሳያችሁ ዛ i think አንደኛ ሁለተኛ ጴጥሮስ ላይ ምዕራፍ 1 ከቁጥር 4 እስከ 8 አንብበላችሁ እንደዚህ አለ ከክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች እንደ ተስፋ ቃሉ እንድትሆኑ በእነዚያ ይላል ክብርና በጎነት የከበረን እጅግ ታላቅ የሆነ ተስፋን ስለሰጠን ስለዚህ ምክንያት ይላል ለዛያጩ አሁን ምን አለ እዚህ ላይ ካለም አምልጣናል በጣም አልብላቸው ይቅርታ አድርጉልኝ ከዛ ስለዚህ ምክንያት በእም እንደ ስለዚህ ትጋት ያሳያችሁ ስለዚህ ምክንያት ትጋት ያሳያችሁናል በዚህ አሁን ተስፋ ከመለኮቱ ባህሪ ተካፋይ ሆነናል አሁን ትጋት ማሳየት አለብን ትጋት ማሳየት ምንድነው ትጋት የምታሳየው ለማደግ ማለት ነው አየ አሁን እናንተ ከሱ ጋር መለኮቱ ባህሪ በተስፋ ቃሉ ከሆነ ትጋት ማሳየት አለብን ምንድነው ትጋት የምታሳየው ምን አለ አንደኛ በእምነታችሁ በጎነትን ጨምሯል በእምነት በጎነት ይጨምራል አያውን ይሄ እምነት ሲያድግ በጎነት ይጨምራል መልካም ማረት ይጀምራል ለምሳሌ እኔና እናንተ አምላክ የበጎ አምላክ ነው ለዚህ ነው የእግዚአብሔር ቃል ሲነግረን እግዚአብሔር ለሚወድ እንዳስ ነገር ለበጎ ይደረግ ሁሉ ነገር በበጎ አበጎ ራሱ እምነታችሁ ራሱ እምነት ብቻ ቢኖር በጎ ሊና ከሌለ አይቻልም እምነት ያለ በጎ ልክ መርከብ ያለ መሪ እንደሚጠፋ ተሆናል አሁን በእምነት ምትጨምራል በጎነት ይጨምራል ቀጥሎ ለተኛ በበጎነት ደግሞ ዕውቀትን ትጨምራል ምክንያቱም ምታረጋቸው ነገሮች ዕውቀት ያስፈልጋል ለምሳሌ የእግዚአብሔር ቃል ፍቅራችሁ በዕውቀትና በማስተዋል ይላል አሁን መጨመራለን ማደጋለን በእምነት ላይ ጨምር በጎነትን ጨምር ቀጥሎ በበጎነት ላይ ጨምር ዕውቀትን ጨምሩ በዕውቀት ማለት ደግሞ ራስን መግዛት ጨምሩ አይ በዕውቀት ራስን መግዛት ለሁሉ ነገር ራስ መግዛት ይኖራል ራስ መግዛት ከሌለማ ከባድ ነው እንዴ ራስ ካልገዛ ከባድ ነው ዛሬ ራስን ሰው ብዙ ሰው ስለማይገዛ ነገር እስር ቤት የምትማጣቡት የምታያቸው ራስዎች ስለማይገዙ ነው እነና እናንተ ደግሞ እግዚአብሔር የኃይለ ፍቅር ራስን የመግዛት መንፈስ እንጂ የፍራት መንፈስ አልሰጠንም አሁን በእምነት ላይ ምን ጨምራለ በጎነት በበጎነት ምናል ዕውቀትን ትጨምራለ በዕውቀት ላይ ደግሞ ራስን መግዛት ይችላል በራስን በመግዛት ደግሞ ቀጥሎ መጽናትን ጨምሯል እየጨመርከም ተይደው አሁን ስታርግ ያደከረ አሁን በእምነት እንታርከው መጀመሪያ በእምነት ነን ከዛ ምናለ ራስን ከዛ ምናለ መጽናትን ጨምሯል በመጽናት ላይ ደግሞ እግዚአብሔርን መምሰል አየሱና እነና እናንተ ተጠራራው ስለ መስል ማን ፓስተሩ ነብዩ ለተመስሉ አጠራቸው ጳውሎስ ምን አለ አብሶ ዘ አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 1 ላይ እኔ ክርስቶስ እንደመስላል እኔ መስላለሁ አሁን ትጨምራ በጎን ራስ መተት ራስ ከራስ እንደመግዛት መጽናት አለም ይሄ እግዚአብሔር ቃል ጸኑ ነው የሚለው ይሄ ቃል ጸና በፈተና የሚጸና እሱ የተባረከ ነው የሚለው ኢያሱን ምን አለው እግዚአብሔር ጸና ክርስትና መጽናት አለባችሁ ነገሮች አሉ ወጀብ አለ ብዙ የሚገፉ ነገር አለ ቸርቹ ስራሱ አንዳንድ የሃይማኖት ሰዎች ምን አፓስተሩ ምን ሊገፋ ይችላል ሊያስወጡ ይችላል ብዙ ነገሮች አሉ ግን ምንድነው አንተ ካልጸና ክብር ማለት ለዚህ ነው ኢያሱን እኮ ጸና ነው ምን አለ እዚህ ላይ ምን አለ ራስን በመግዛት መጽናት መጨመር አለ አይ መጽናት አለባችሁ እግዚአብሔርን ካመነ ከሆነ ኢዮብ እንደጸና አይደል ነው ኢዮብ እንደታገሰ መጽናት አለ ነገሮች ይመጣሉ ፈተና ይመጣሉ ውጊያ ይመጣል የተለያየ ነገር ካልጸና ግን አየ የማይታችን በፈተና የሚጸና እሱ የተባረከ ነው የሚለው ያፍቱ ለመጽናት ራሱ መጨመር አለበት ግን በቅመቆም አለ እግዚአብሔርን አምናለው ካል ለሚታገሱት እግዚአብሔር ይቻረ እግዚአብሔር ይመጣል መጽናት አለበት ቀጥሎ ምን አለ በመጽናት ማለ እግዚአብሔርን መምሰል ቀጥሎ የወንድማማች መዋነድ
በወንድማማች መዋደድ ፍቅርን ጨምሮ ሃሌሉያ። ይሁን በወንድማማች መዋደድ ፍቅር ተጨምሮ አሁን ይሄ ሁሉ የሚጨምር ነው ይያጨምርም ከሆነ አሁን በጣም መርሱና ሳይ እንደዚህ አይነት እየጨመርከ ከሄድክ ውጤቱን ላሳይ አያችሁ መጨመር እምነትን አለ በጎነት አለ ዕውቀት አለ ራስ መግዛት አለ መጽናት አለ እግዚአብሔርን መምሰል አለ እነዚህን ሁሉ እየጨመርክ ስትሄድ አሁን እነዚህ ነገሮች ለእናንተው ነው ቢበዙላችሁ አንዳኛ በጌታችን በኢየሱስ ክርስቶስ ሥራ ፈቶች አትሆኑ አሁን ይሄኛው ነገር የሚበዛልከው በጌታችን በሥራ ፈታተው ሁለተኛ ደግሞ ፍሬ ቢሶች አትሆኑ ፍሬ ማፍራት ጀምራለሁ አሁን በእንደዚህ ስታድግ ፍሬ ማፍራት ለምሳሌ ዛፍ በፍሬያት ተታወቃለች አለኝ አንድ አገልጋይ የሚታወቀው አገልን ስለውታ አይደለም ትንቢት ስለተናገራለ በፍቱ በፍሬው ለምን ጌታ እነሱን አቃጭማል በስማ ጋንን ታወጣ ትንቢት ተናገራለ አቃጭማል ፍሬ ላጨማ ፍሬ ካላፈራ ምን ዋጋ አለ ይሄ ጸጋ ስጦታ ነው እንጂ የእርገት ምልክት አጋንንት ማውጣት እኮ የእርገት ምልክት አይደለም ትንቢት መናገር የእርገት ምልክት አይደለም ትንቢት ማግባ ፍጹም አመደገም ስንተኛ ያገለ ያገለገለ ቢሱ በቦክስ መታለዛ ስንት ሲግፍሬ ያንተናላል ብዙ ጸጋ ላይ ስጦታ ነው ዛላ እግዚአብሔር ጸጋ የሚሰራው እንዳንዴ ሞገሰና ተሳስተል ያንተ ለውጥ የሚቆስን ታለ ፍሬ ለማይታይ ፍሬ የማይታይ በታገልጋ ያጋንንት ይያውጣ ማለት ገባው እንደዚህ ብሎ ነገር የለም በእንደዚህ ስታርጉ ፍሬ ብሳትሆን ሁለተኛ መናል አንደኛ መናል ስራ ፈታትሆን ሁለተኛ ፍሬ ብሶቻትሆን እነዚህ ነገሮች የሌሉት የሚያሳዝን በእንደዚህ ካላደጋችሁ በእምነት ላይ በጎነት በበጎነት ላይ ዕውቀት በዕውቀት ራስን ካልጨመርክ ራስን በመመጽናት መመጽናት እግዚአብሔርን መምሰል እግዚአብሔርን መምሰል ደግሞ እርስ በርስ መዋደድ እግዚአብሔርን ፍቅር ጨምር ይሄ ግን የሌለው ደግሞ የሚያሳዝን ነው አንደኛ ይሄ ነገር የሌሉት እውር ነው ሂዝ ብላይን አላደገም ህፃን በቃ ብላይን እውር ነው በዚህ እንትን አላደገም እውር ሆነሃል ሁለተኛ ይሄ ሰውዬ ምን አለ በቅርብ ያለውን ብቻ ያያል ሶስተኛ የቀድሞ አጥያቱን ረስቷል ሰውዬ አላደክም አየ እንዳትረሳ እምነት እንድታርግ ነው ማለት ማደጋለበት እምነታችሁ የተቀበላችሁት እምነት ማደጋለበት አይ በእምነትና በጎነት መጨመራለን በጎ ነገር መስራት በጎ ምንድነው ፓስተር ምን ማለት ነው በጎ ሄደስ እዚህ ማጥናት በጎ አጋንንት የደማውጣ መልካም ስራ ልንሰራ አይደል ጻውጣን እንደዛ በጎ አመለካከታችሁ አብሶ እዛ ፊልጵስዩስ ምዕራፍ 4 ላይ በጎ ነገር አስቡ ይላል ማሰብ ያለበት ሁሉ ነገር ለበጎ ነው በቃ በዚህ ማሰብ በዚህ ስታርክ በበጎ ነገር ስታርክ መታስቦሉ በጎ ነው ክፉ ነገር አታስቡ አየ ማደግ አለ መጽናት አለ አሁን እነዚህ ነገሮች ከሌለ አንደኛ ውርነ አንደኛ ቅርብ ያለው ብቻ ነው የምታየው ሁለት ሶስተኛ ደግሞ ይቀድሞ አጣተን ረስቷል በጣም የሚያሳዝን ነው እንዲያነሳው ያሳዝናል ስለዚህ ምንድነው እምነታችሁ ማደግ አለበት እምነታችሁ ሲያድግ ከዛ በኋላ ውጤቱ የሚያጀምራለሽ አያችሁ እምነታችሁ ያርጋል አያችሁ እምነት ያርጋል አሁን እምነት ካደገ በቃ ጎበዝ ወንድም ጠንካራ ክርስቲያን ትባላለህ በቃ እውነተኛ መስክር ኢየሱስን ምታሳይ በቃ ስትሄድ ለሚድኑ የወሽታ ለሚጠፉ የወሽታ ተሆናል ሰዎች ራሳቸው ይለዩሃል በቃ ይሄ እውነተኛ ክርስቲያን ይሏል በቃ ትታያለህ ኢየሱስ ባንተ ላይ ይታያል በዚህ አደካ በቃ በእንደዚህ እርገቶች አለ አሜን አሜን ሌላ እንዳትረሱ ጻድቃን የጸደቀ ነው በእምነት ነው አሁን ጻድቆናል ባለፈው ነገራቸው ሮሜ ምዕራፍ 5:17 ላይ ይሄንን የጸጋ ብዛትና የጽድቅ ስጦታ የሚቀበሉ ባንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ አሁን መጽደቅ ያለው በስራ መጽደቅ የለም በእምነት ነው ሰው በልቡ አምኖ ይጸድቃል ባፉ ይመሰክራል ስታምን በልብ ትጸድቃለህ ከዛ ጽድቅ ስራ መስራት ይጀምራል አይ ዝም ብለህ ሃይማኖተኛውን ባንተ ጽድቅ ቆን አትችልም ዛሬ እኮ ዝማችን በሙሉ የተያዙት በራሳቸው ጽድቅ አይደል የራሳቸውን ጽድቅ ሲያቀርቡ ለእግዚአብሔር ጽድቅ አገዙም ይላል አብሶ ሮሜ ምዕራፍ 10 የሃይማኖት ሰዎች አንብቡ ባካችሁ በደንብ አንብቡላችሁ መጽሐፍ ቅዱስ አረ መጽሐፍ ቅዱስ ይሻላል ተው መጽሐፍ ቅዱስ ተመለሱ ወደ መጽሐፍ ቅዱስ ሌላ ምንም የምታነቡት ነገር እናንተ የጻፋችሁ መጽሐፍ ቅዱስን እንዲያነቡን ከሬጅ አርጓቸው ሰዎች ወደዚህ መጽሐፍ ቅዱስ ይመለሱ ከዛ ነጻ ያወጣቸዋል የመጽሐፍ ቅዱስ እነተ ነው አዛለ ነው ምንም የተጨማመረ ነገር የለም ምንም ብትጨምር ቢሆን አሁን ምናል ይሄ ጽድቅ ጻድቅ ሆን አሁን የምትኖረው በእምነት ነው በቃ ጻድቅና ኑሮ በእምነት ነው ሌላ በምንም ማለት በቃ you live by faith ጻድቅ ነው አራት ቦታ ተነግሯል እንባቆም ምዕራፍ 2 ላይ ጻድቅ በእምነት በሕይወት ይኖራል አራት ቦታ መጽሐፍ ቅዱስ ላይ ስለዚህ ነገር ተናግሯል ሁለተኛ ደግሞ ሮሜ ምዕራፍ ላይ ሮሜ ምዕራፍ 1:17 ላይ ጻድቅ በእምነቱ ይኖራል ሶስተኛ ገላትያ 3:11 ላይ ጻድቅ በእምነቱ ይኖራል አራተኛ በጣም የደስ የሚል ይሄ ነው አራተኛ ዕብራይ ላይ
ዕብራውያን ምዕራፍ 10:38 ላይ ጻድቅ በእምነቱ ይኖራል ወደ ኋላ ባፈገፍክ ነፍሴ በርሱ ደስ አይላትም እሰይ ነፍሴ በዚህ ደስ አይላትም አያችሁ ጻድቅ አሁን በእምነት ነው ኖሮ በቃ ኖሮሽ ምንድነው በእምነት ነው አሊፍ ባፌስ ኖት ባሳይድ እንዳትረሳ ሁሌ በእምነት ታመኝ እንጂ በማይታለም አላልስ አሁን ጻድቅ ነኝ ኖሮዬ በእምነት ነው ቀደም ነግሬያለሁ ማደግ አለበት ይሄ እምነታችሁ የተሰጣችሁ መጠን ማደግ አለበት ካላደገ ግን እስቲ ህፃን ሁሌ አባል ሁሌ በቃ ምንም አትለውጥ ምናምን በቃ ሁሌ ግዜ ምንም ነገር አትለውጥ ሁሌ አባል እዛው ነው አጥቷ ምንም ነገር እንደው በቃ ዝም ብለ ቸርች ወንበር ስታቦክ ነው ተኖረው ዘመን ይቀር ይበለ አሜን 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 አው ከዛ ምን አለ እዚህ ላይ ሮሜ ምትል ላይ ተናገረ ላምብላችሁ ሌላ ቦታ አቲንግ ሌላ ቦታ ላሳያችሁ ይቅርታ አድርጉልኝና ኦኬ አሁን እነዚህ ነገሮች በዛ በጌታችን ስራፈቱ ይካል ሌላ ቦታ ላሳያችሁ ሌላ ቦታ ላሳያችሁ ኦኬ ኦኬ ታንክ ዩ ኦኬ ሌላ በቀደም ነግሬያችኋል የቀድሞ አጣቱን እዛ ላይ ረሳ ቀደም አሰሰሳለሁ አሁን ቀደም ነገር የቀድሞ አጣቱን ትረሳለህ ያን ወደው ስንግባላችሁ ላሳያችሁ አሁን ላሳያችሁ እንዳትረሱ አሁን የኔና የናንተ ስራ ምንድነው በአዲስ ኪዳን ስራችን እምነት ነው ስራ እምነት ነው በብሉይ ኪዳን ህግ መጥቶ ህግ ስራው ስነ ከተተ እንዳትረሳው እምነት ከህግ ይበልጣል አሳይሃለሁ አሁን የኔና የናንተ አዲስ ስራ እምነት ነው በቃ እምነት ስታምን በቃ እምነት ራሱ ብዙ ነገር ይሰራል እንጂ እምነት ስትሆን እምነት ያለ ስራ ሞት ነው ብያለሁ ባለፈው ነገር ያለ እምነት ያለ ስራ አብሶኮ ያቆ መዳፍለት ብለ ማጥናት እምነት ለምሳሌ ወንድም ተርቦ እርቦኛል ምናም ስትለኝ አንተ ግን በቃ ዝም ሂድ ምናም ብትለው አንተ ያ ማለት ማለት ነው አንተ ለሱ ሰጠ ማመን አለበት እግዚአብሔር ማመን አለበት እምነት ይቀርታ እምነት ያለ ስራ ሞት ነው አሁን የኔና እናንተ ያዲስ ኪዳን ስራ ምንድነው ማመን ነው በቃ ማመን ስራ ማለት ከዛ ማይን ወጣት አለበት ዮሐንስ ምዕራፍ 6 ላምበብ ዮሐንስ 6:8 ላይ እንግዲህ የእግዚአብሔርን ሥራ ምን እናደርጋለን ኢየሱስም መልሶ የእግዚአብሔርን ሥራ እርሱ በላከው እንድታምኑ ነው አለ እርሱ በላከው እንድታምኑ ነው ገላትያ ምዕራፍ 3:12 ላይ እምነት ህግ ከእምነት አይደለም ይላል አሁን በአዲስ ኪዳን የምትኖረው በእምነት ነው ይሄ ኮራክ ቅድም ነግሬያለሁ ልክ እንደ ባልቦላ ነው አልኩኩ አሁን ቤት አለ ምሳሌ አለ በየቤቱ አላች ዋና ቆጣሪ አለ ልክ እምነት እንደዛ ነው አሁን የምትኖረው በእምነት እግዚአብሔርን ደስ የምታሰኘው በእምነት ነው ዩሊ ባፌስ ጌታ ምን አለ ምን እንስራ ያሉ ሰዎች በላከው ምን አላች የእግዚአብሔር ስራ ይሄ ነው አለ አሁን ኑሮዬ አዲስ ኪዳን አይ ሊቭ ባፌስ አይ ዶንት ኬር ዋት አይ ፊል ለዚህ ነው እምነታችሁ ማደግ አለበት እምነት መኖር አለበት በእምነት ነው አሜን አንድ ቦታ በጣም ላሳያችሁ እምነታችን እንግዲህስ ሌላ ክብር እንድታወራጋችኋል ይሄ እምነት በቃ የእግዚአብሔር ክብር በህይወታችሁ ላይ በመድራችሁ ላይ እምነት ነው ሌላ ምንን ክብር እንድታው ከፈለጋችሁ ምን ማለት ነው ፓስተር የክብር ምናምን ክብር ያን ምን ማለት ክብር የሞተ ነገር በህይወት ላይ እንዲነሳ ያለቀ የነገር ተቆረጠ ነገር በህይወት ላይ እንዲፈጸም ክብር ነው ልክ ያለ በዶክተር አለቀ የተባለ በቃ ወይ የሚሸት ጊዜ የቆየ ምናምን ክብር ልታይ የሚያስፈልግ እምነት ብቻ ነው እምነት ክብር እንድታወራጋቸዋል ታጣቁላ ቃሉላ በመለ ዮሐንስ ምዕራፍ 11 ቁጥር 40 ላይ እንደዚያ አላት ኢየሱስ መልሶ እንደዚያ አላት ምን አንሰላቸው ብታምኚ የእግዚአብሔርን ክብር እንድታይ ነግሬሽ አልነበረም አላት ማርታን ቆሎ ብታምኚ የእግዚአብሔርን ክብር እንድታይ ነግሬሽ ነግራታል ቆይ አላዛር ይነሳል ብሏታል እሷ ግን ሆፕ ነው የተሞላቸው እንዳትረሱ ሆፕ እና ፌዝ ይለያል ሆፕ ትቦሮ ነው ፌዝ ናው ነው እምነት አሁን ነው ተስፋ ነገር ነው አንዳንድ ሰዎች ተስፋ ነው የሚያደርጉት ተሳስተዋል ተስፋ አይደለም ተስፋ ነገር ነው እምነት ነው ጌታ ምን አለ ብታምኚ ኑሮ የእግዚአብሔርን ክብር እንድታነግሬሽ አልነበረ ምን አለ አያችሁ ይሄ እምነታችሁ ክብር እንድታወራጋችኋል በቃ ከልቤ ነገር በክብር ታያለ በቃ ክብር ግሎሪ እንድታያረጋል እኔ ውስጤ ሊዘለ ነው የእግዚአብሔር ክብር እንድታያረጋል ሌላ እምነታችሁ ናሳያችሁ ለለም ፈውስ እንድትቀበሉ ያረጋችኋል እንተው እምነታችሁ ብቻ ነው ፈውስ እንደዚህ አንኳን የእግዚአብሔር የሆነ ነገር እንድትቀበሉ የሚረዳችሁ እምነት ነው ምን ነካ ፓስተር ማሳ ስለጾም አትቀበልም ማአቅበፉ ማሳ ስለጸል ያላትቀበል ይችላል አላመርክማ የጸልኩ ካላመኩ ነው አጋን አየ ጸሎት ራሱ አብሩ ምን እንደምትቀበሉ በእምነት ነው
አንድ ቦታ ላሳይ እንትን ላይ ማርቆስ ምዕራፍ 5 ቁጥር 34 ላይ ልጅ ሆይ እምነትሽ አድኖሻል በሰላም ሂጂ አለ። ማርቆስ ምዕራፍ 5 34 ላይ ልጅ ሆይ ምንሽ አዳነታል? የኔ እምነት ነው ያላት። እምነትሽ አድኖሻል። እምነትሽ አድ በጣም ይቅርታ አድርጉልኝ ዘጋ ባይ አንዴ እንትን አለ እየሰራን ነው። አሜን። እየሰራን ነው ሬኖ ጌታ ይመስገን። አሜን። ምንሽ አድኖሻል አለ? እምነትሽ አድኖሻል አለ። ምንሽ አዳነሽ? እምነትሽ አድኖሻል። እቺ ሴት ሰማች፣ እምነት አገኘች፣ መናገር ጀመረች። እምነቷን ሪሊዝ እንዳትረሱ። እምነት ሁሌ ሪሊዝ ይላል፣ መናገር አለብን። አመንኩ ስለዚህ ተናገርኩ ነው። ከዛ የልብሱን ጫፍ በነካ ፈወሳለሁ አለች፣ ተፈወሰች። አሜን። ኢየሱስ ጌታ ነው። ሬኖ ይሰራ ነው። አሁን ይሰራ ነው። አሜን። የልብሱን ጫፍ በነካ ፈወሳለሁ አለች፣ ተፈወሰች። ተፈወሰች። እምነትሽ አለ። ሌላ ቦታ ላሳያችሁ፣ እዛ ላሳያችሁ። ማርቆስ 5 ላይ እዛ 36 ላይ ልጄ ሆይ እምነትሽ አድኖሻል አለ። ማርቆስ 11 ላይም 23 ላይ ይሄ እምነታችሁ ደግሞ ተራራን ይናገራል። ማንኛውም ተራራ በሕይወታችሁ ላይ የምትናገሩበት እምነት ነው። ይሄ ቱልሱ ምንድን ነው? እምነት ነው። አለዛ አይደለም። በእምነት ካልሆነ ምንም አይነት ተራራ ምን እያልክ ነው ፓስተር? ክሊማንጃሮ እያልክ ነው? አላልኩም። ምናልባት ሄድና እሱን ሞከር እስቲ። ክሊማንጃሮን አላልኩም እኔ። ግን እምነት ይቅርታ አድርጉልኝ። በጣም እየሰራ አለች። ኢየሱስ ጌታ ነው። ታንክ ዩ መንፈስ ቅዱስ አለው ሬዲዮ ላይ ማሜን። እና እምነታችን ምንድን ነው? ተራራ እንዲህ ያደርጋል። ቅድም ነግሬያለሁ፣ ሉቃስ 17 ላይ ጌታ የሰናፍጭ ቅንጣት ያለው ተራራ ተነቅለህ ብትሄድ ይለዋል። ምንም ማለት ትልቅ እምነት አያስፈልግም። ትንሽ እምነት ካለች የምትሰራ ከሆነች እምነት አክቲቭ ከሆነች ምንም ነገር ይነቀልናል። ተነቅሎ እንዲህ ታደርጋለህ። እምነት ነው ተነቅሎ እንዲህ የሚያደርግ። አሜን። እምነት ነው የሚሰራ። እንትን ለላሳይ ማርቆስ 11 23 ላይ እንደዚህ አለ። ኢየሱስም መልሶ እንዲህ አላቸው፣ እውነት እላቸዋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርውረህ ይሆንለታል። መጀመሪያ በእግዚአብሔር መኖ ናቸው። እውነት እላለሁ። አያችሁ፣ እምነታችሁ ማንኛውም የበሽታ ተራራ፣ የጭንቀት ተራራ፣ ምንም አይነት ነገር ተራራ በህይወታችሁ ላይ እንዲሄድ የሚያደርግ ምንድነው? እምነት ነው። አለዛ አንዳንድ ማቃም ምን ዶክተር እኮ መድኃኒት የለውም ማለት ተሳሳት። አይ አንተ ጌታ ዋሻ ጌታ ተራራ ተነቅለ መጀመሪያ እኮ ነገራቸው። ጌታ ያቺ በለስ ርቦት ይላል ሲረግማት ከስሩ አደረገችው። ስትናገሩ ከስሩ ይደርቃል። ሁሉ በሽታ ስር አለው፣ ፍርሃት ስር አለው። ስትናገሪ ስሩ ይደርቃል። አሁን ብዙ ሰዎች ውጪውን ስለማያዩ ይጠራጠራሉ። እንዳትረሳ እዛ ላይ ያለው በአእምሮ ይጠራጠራል። በአእምሮ ይጠራጠራል፣ በልቡ ሳይጠራጠር ነው ያለው። በልቡ ሳይጠራጠር ይህን ተራራ ተነቅለህ ይሆንለታል። አያችሁ፣ በልቡ ሳይጠራጠር ነው። ግልጥ አድርጎ ሲወጣ እንትን እንትን አለ ነው እዚህ ጋር ታያለ። ሬዲዮ እየተተላለፈ ነው ያ። በልቡ ባይጠራጠር ይሆንለታል። ይቅርታ፣ አንድ ጊዜ ይቅርታ አድርጎ በልቡ ነው ያለ፣ በአእምሮ አይደለ። አእምሯችን ሁልጊዜ ይጠራጠራል። አእምሮ ሁሌ ይጠራጠራል። አእምሮ ሁሌ ይጠራጠራል። ጌታ ምን አለ? በልቡ ነው። በአእምሮ ሳይሆን በልቡ ሳይጠራጠር። አያችሁ፣ አእምሯችን ሁሌ ዳብ ዳብ ያደርጋል። እኔ አእምሮዬ እንዳትረሱ። አእምሯችን አልዳ። አእምሯችን ብዙ ችግር አእምሮ እኮ አልዳነ። ብዙ ሰዎች አእምሮና ልብ ለይተው አያውቁም። አእምሮ አይደለም፣ በአእምሮ አይደለም ያለ፣ በልቡ ሳይጠራጠር ይህንን ተራራ ተነቀል ቢል ማንኛውም ተራር ምን ስላለ ኤርምያስን ቃሉን አኖረንትና ተነቅለና ታፈር ዘንድ አለ። አየ ይሄ ይነቀላል። በቃ አንተ እንግዲህ አለዛ ጌታ ውሸታም እያደረጋችሁ ነው ማለት ነው። ይሄንን የሚሰራው ምኑ ነው? እምነታችሁ ነው። ብዙ ሰዎች ግን እምነታቸውን አክቲቭ ያደረጉ ወይ ፓስተሩ ነቢይ ፍለጋ ነው የሚሄዱት። ከሀገር ሀገር ነቢይ ምናምን ነቢይ ነው እሱ ጋር ሲሄድ ምናምን። አረ ተውጣ ተው ኢትዮጵያ ስተባክ ተውጣ ኤርትራ ዝውጣ ተው ብያሃል። እዚህ ላይ ሳስተምርህ እውነት ነው ማስተምርህ። ከአገር አገር በቃ ምናምን። ለምንድን ነው እነሱ እምነታቸውን አይጠቀሙ? አንደኛ የተሰጣቸውን እምነት አያውቁ፣ ሁለተኛ ነገር እንዴት ነው እምነታቸው አክቲቭ አላደረጉም፣ ወይ ደግሞ ሂንደር ሆናል፣ ወይ ቃላቸው ትክክል አይደለም። አልከው ቃላችሁ ትክክል ካልሆነ እምነታቸው ይሰራል። ከልቤ ልንገራችሁ፣ ቃላችሁ በዚህ ሰዓት እመጣለሁ መምጣት አለ፣ እደውላለሁ፣ አረጋለሁ ካልኩ ማድረግ አለ። እኔ ያው ለሰው አረጋለሁ ካልኩኝ አልልም፣ አልሰጥም። ቃል ከሰጠውኝ አረጋለሁ አረፍ ማድረግ አለበት። ይሄ ቃላችሁ ትክክል እውነት ከሌለበት በፍጹም እምነታችሁ አይሰራም። ኔቨር አይሰራም። እምነትሽ አይሰራም። እግዚአብሔር ታውቃለህ፣ ውሸተኞች እንዲጠላሉ፣ ጻድቅ ሐሰት እንዲጠላሉ፣ እግዚአብሔር አይተባበርም። እምነት አይሰራም። እምነታችሁ ሂንደር የሚሆነው እንዳትረዛ አንደኛ ቲንክ እዛ ማቴዎስ ማርቆስ 11 ላይ
23 ላይ ተናገረዋል፣ 24 ላይ ጸሎት ነገር፣ 25 ላይ ይቅር በለዋል። አይ አንዳንዴ ይቅር ያለ ማለት ወረድ ይቅር ተብለ ይቅር ማትል ከሆነ እምነት አይሰራም። እምነት ሂንደር ይሆናል። በቃ እምነት አለ። ለዚህ ነው በቃ በየአገሩ ሰው የሚፈልጉት በቃ ፓስተሩ ምናምን ምናምን። በጣም ግርም ይለኛል አያቸውና፣ ለመሰለ ሳምቲንግ ፕሮብሌም አለብህ። እምነትን እንዳይሰራ ሂንደር ያደረገው ነገር አለ። ይቅር አለ ማለት ወይ ወረድ ይቅር ተብላል። አሁን እዛ ላይ ጌታ እንዳስተማረው ይቅር አይደለም የምትለው። እዛ ላይ ምናምን ይቅር ባትሉ ይቅር አላችሁ። ያኛው ኮንቴክስቱ ካልገባ አንተ ይቅር ተብለህ ነው ይቅር የምትለው? ይቅር ብለን ልክ የበደሉንን ይቅር እንደምንል በደላችን ልትል ነው ማለት ነው? እንደ ብሉይ ኪዳን ተሳስተሃል። እግዚአብሔር በክርስቶስ ይቅር እንዳለ ይሄ ከገባ ይቅር ትላለህ። እሱ አድርጎልሃል፣ አንተ ማድረግ አለብህ። አይ እንጂ አንተ ይቅር ስላላት እግዚአብሔር ይቅር አይልም ማለት ግን ምን ያደርጋችኋል? እምነታችሁ ይንደር ያደርጋል፣ እንዲያሰራ ያደርጋል። ስለዚህ አሁን እምነቴ ምን ያደርጋል? ይሰራል። በእግዚአብሔር መኑ። ከዛ ያላችሁ ሌላ ምን አለ? እምነታችሁ ጋሻ ነው። እምነትሽ ጋሻ ነው። ጋሻ ታውቃላችሁ? ነገር ሲመጣ ቃ፣ ጭንቀት ሲመጣ ቁር ቃ፣ መከላከያ ጋሻ። ሀገራችን ሀገራችን ካልረሳችሁት ኢትዮጵያ ስላሉ ብዬ ነው። ይቅርታ አድርጎልኝ። ኤፌሶን 6:16 ላይ የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሷል። የክፎችን ፍላጣዎች ሁሉ ልታጠፉ የምችሉበትን የእምነት ጋሻ አንሷል። ክፉ ፍላጻ አለ። አሁን ምንድነው እምነትሽ? ምንድነው ጋሻ ነው። አየ እምነት ጋሻ ነው። እምነቴ ምንድነው ጋሻ? ይገባቻል። መከላከል ልክ ሲመጣ መከላከል ነው። ማን በሽታ ሲያመጣ ትከላከለበታል። ፍላጻ ሲወረወር ሴጣን ትከላከላለ። ዞር ባለ መሸፈኛ ጋሻ ልክ ነው። ጋሻ ይዘ ይመጣ ሳይቹ ነበር። ጋሻ በመጣ ነው ጋሻ ነው መከላከል ልክ ምን ላሰምህ እስቲ ምን ደረጃ ጋር ጋሻ ለበለው ሲነ ቃ እምነት ይሄ እምነት ነው። ቃ ቃ ሲመጣ ጭንቀት ቃ ቃ ፍላጻ ምንም አይነት ፍላጻ ሰይጣን ሲወረውር በሽታ ቃ ቃ ጋሻ አረ ጎራ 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 ምን ለበርታዳ ጋሻ ቢኖር ነው ያሳያችሁ ነበረ። ኦኬ ሌላ ቦታ ደግሞ ላሳያችሁ። ኦኬ እምነታችሁ ሌላ እምነታችሁ እንዳትረሱ። ኦኬ ኦኬ ይቅርታ አድርጉልኝ። ዝናይ አቲንክ እንትን ላይ ማርቆስ 9:27 ላይ ጌታ ምን አደረገ? በጣም እንትን አንብላቸዋለሁ። አቲንክ ማርቆስ ምዕራፍ 9 የእምነት ተራራ አለማ ምን አለ? ሌላ አለማመንን ማስወጣት አለባችሁ። አያችሁ፣ ሁለት አንደኛ እምነት አለ፣ አለማመን አለ። ጌታ በሁለት ነገር ተደነቀ። አንደኛ በእምነት ተደነቀ ተዘላቸው ሉቃስ 7 ላይ እንዲህ አይነት እምነት አላየሁም ማለት ተደነቀ ይላል። ሁለተኛ ደግሞ ማርቆስ ምዕራፍ 6 ላይ ባለማመናቸው ምክንያት ታምራት ሰራ አልኳችሁ። ዛሬ ባለማመን ምክንያት ታምር የለም ምትጠር። ለዚህ ነው ማርቆስ 9:27 ላይ ምን አለ ሰውዬው? ጌታ ወይ አለማመኔን እርዳኛል። ትዛናችሁ ቢቻ ለሲለው እሱ ንስሐ መግባት ነው። ይሄ አለማመን ጥርጥር ሲመጣ ጌታ ወይ ይቅር በለኝ ይቅር በለኝ አለማመን። አለማመን ካለ ከልብ ልንገራችሁ፣ ቸርቹ ስራሱ ካለ ሾርት ያደርጋል። አይቹ ለመሰላችሁ አለማመን የእምነት ተቃዋሚ ነው፣ ትልቅ ኃጢአት ነው። እንደውም ታውቃላችሁ እግዚአብሔር ቃል ያለ እምነት የሆነ ኃጢአት ነው ይላል። አለማመን እንዳትረሱ፣ ኃጢአት ነው መጠራጠር። አለማመን ኃጢአት። ይቅር በለኝ ጌታ አለማመን ይረዳኝ፣ ስላለመንኩ ነው። እንዳትረሱ፣ ሁሉ ነገር እምነት ነው። የምታደርጉት እንቅስቃሴ ሁሉ አንዳንዴ የማታደርጉት ስላለመናችሁ ነው፣ የምታደርጉት ስላለመናችሁ ነው። እምነት በሁሉ ይረዳል። እምነታችሁ ከደከመ ህይወታችሁ ይደክማል። ኤቭሪቲንግ መንፈሳዊ ህይወታችሁ ደከመ፣ ደካማ ትሆናለህ። በቃ ይደከመ ስፋየር አትሆንም። ጸሎት ራሱ በቃ ሰው ነው ዲፔንድ የምትሆኑ ከሬ ሲጸልይ የሚሰማው እሱ ሲጸልይ እሷ ትጸልይ እሷ ስትጸልይ ትሰማለች እሷ ነች የምትሰማው ምናምን። ኧረ ውጣ እባክህ በኢየሱስ ክርስቶስ ስም ውጡ ውጡ። እንትን ላይ ላሳየችው ማርቆስ ምዕራፍ 8 ላይ ሉቃስ 7 ላይ ማርቆስ 6:5 ላይ ባለማመናቸው ተደነቀ፣ ስራው እንዳይሰራ አደረገ። ሉቃስ ምዕራፍ 7:9 ላይ እንደዚህ አለ፣ ኢየሱስም መልሶ ተደነቀ ለህዝቡ እንዲህ አላቸው፣ በእስራኤል እንዲህ አይነት እምነት አላየሁም አለ። እንዲህ አይነት እምነት አለ ቃል ብቻ ላካለ። ሰውየው እምነቱ ምን ላይ ነው? ቃሉ ላይ ነው። እንዳትረሱ እምነታችሁ ማድረግ ያለባችሁ ቃሉ ላይ ነው። ሌላ ማሳደግ ያለባችሁ እምነታችሁ ክርስቶስ በጨረሰው ስራ ላይ ነው። እናንተ በምትሰሩት ስራ ሳይሆን እሱ በጨረሰው ስራ ላይ ጌታው በእርሱ ስራ ነው ወደ አባት መንፈስ የምንገባው። እሱ እኮ ሊቀ ካህናችን እሱ እኮ በብሉይ ኪዳን አሮን ነበር ይዞ የሚገባው ለራሱና ለህዝቡ ይዞ ይቀርብ ነበር። አሁን ኢየሱስ አንድ ጊዜ ቀርቦላል፣ አንድ ጊዜ መስዋዕትን በማድረግ
እንደም ቀደሰለ ፍጹማን ቆልቦናል እናንተ በክርስቶስ አንድ ጊዜ ስጋውን በማቅረብ ተቀደሰናል። እንደገና ደግሞ አንድ ጊዜ ጣጣተን አቅርቦ ለዘላለም አቅርቦ በአባቱ ከቁጭ ብሏል ኢየሱስ። ደግሞ የሚያረጋው ነገር አይደለም፣ የሚደጋገም ነገር አይደለም። አሁን ዓለም አመን ምን ያረጋ መሰላችሁ? ሾርት ያረጋል። የእግዚአብሔር ክብር ይታችሁ ነው ነገራችሁን እንዲያመጣ። ስለዚህ አማመንን ማስወገድ አለብን፣ ማባረር አለብን። ከዛ ጌታ እዚህ ላይ ተደነቀ። አንደኛ ቆሮንቶስ ላይ ላሳያችሁ። ኖ ከዛ ቢት ሌላ ላሳያችሁ አንደኛ ቆሮንቶስ ላይ እንትን ላንብብላችሁ። ምዕራፍ አንደኛ ቆሮንቶስ ከማንበብ በፊት ይሄ እምነታችሁ ደግሞ ይፈተናል። አያችሁ፣ ይፈተናል። እምነትሽ ይፈተናል። እንደምንነካ ወርቅ ይፈተናል፣ እምነት ይፈተናል። ግን ምን ማድረግ እንዳለባችሁ ያዕቆብ መክሮና፣ ያዕቆብ ምዕራፍ 1 ላይ ላምብላችሁ። ያዕቆብ ምዕራፍ 1 ላይ መጀመሪያ ነገር ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ። በጣም ደስ የሚል ይላል። የእምነታችሁ መፈተን ትዕግስት እንዲያደርግላችኋል። አያችሁ፣ እምነታችሁ ሲፈተን ትዕግስት ያደርግልሃል። ለመሰለ በእምነትና በትዕግስት ነው የእግዚአብሔር ነገር። ትዕግስት ከሌለ ከልብ የእምነታችሁ ምንትያ እማና ትዕግስት ናት። ትዕግስት ከሌለ እምነት ብቻ በፍጹም የተስፋ ቃል መረሳት ይችላል። እግዚአብሔር ለሚታገሱ ቸር ነው። እግዚአብሔር ጋር ልትጓዝ ከፈለግ ሁለት ሰዎች ሳይስማሙ ካልአርጎ ጉዳር ኢትዮጵያ ህዝብ አይታገስ። ትዕግስት የለው ማይታገስ ሚቸኩል ህዝብ ነው። በቃ ነገር ሁሉ በቃ ማይክሮፎን ህዝብ ነው። ማይክሮፎን ሳታቸው ከታ ወዲያ በቅላል። እንደዚህ አሁን ያለው ጄኔሬሽን ይሄ ነው፣ የሚቸኩል ህዝብ ነው። ችኩል ነው። የእግዚአብሔር ቃል ሲናገር በችኮላ የተከማቸች ሀብት ትበተናለች ይላል። ከእግዚአብሔር ጋር የምትጓዙ ከሆነ እሱ ትዕግስተኛ ነው። ትዕግስት ደግሞ ሰጥቷቸዋል። በእምነትና በትዕግስት መጓዝ አለብን። ካልታገስከው በፍጹማችን እግዚአብሔር ለሚታገሱ ይቻል ነው ብያለሁ። አሁን እዚህ ላይ ምን አለ? ወንድሞች ሆይ ወይም እህቶች ሆይ ያዕቆብ ምዕራፍ 1 ላይ ከአንድ እስከ ሶስት ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም ሳይጎድላችሁ ሙላውን ይሆን ዘንድ ስራው ይፈጸም ይላል። ልዩ ልዩ ፈተና ፍጹማን ይሆን ዘንድ ልዩ ልዩ ፈተና ሲደርስባችኋል እንደ ሙሉ ደስታ ቁጠሩ። በቃ ምንም ማለት ማልቀስ የለም። ፈተና ነገር ይመጣል። መገፋት ይመጣል። በሰዎች ልትገፋ ትችላለህ። ራይዘሽ መተሽ ሊገፉ ይችላሉ። የሃይማኖት ሰዎች የማይቀበሉ ማት አለ። በጴንጤውስ 100% ነግላች ማት ሃይማኖተኞች አሉ። ፓስተር ነው አለ ሃይማኖተኞች አሉ። በቃ ሃይማኖተኞች ሃይማኖት ማይንድ ያላቸው ግን አንተ ግን በፈተና ነው ያ ልዩ ልዩ ፈተና ሲደርስብሽ እንደ ሙሉ ደስታ ቁጠረው። ትዕግስት ምንም ሳይጎላችሁ ግን ሙሉአንና ፍጹማን ይሆን ዘንድ ይፈተናል። ምንም ማለት በሁሉ ይፈተናል። ለመሰለ ትዕግስት ኢምፖርታንት ነው። አየህ፣ ትዕግስት ከሌለ ከባድ ነው። አየህ፣ ትዕግስት ማለት ምን ማለት ነው ፓስተር? ሎግ ሰፈሪንግ ማለት ነው። በጣም ሎግ ሰፈሪንግ ትዕግስት። በቃ አንደኛ የመንፈስ ፍሬ ነው፣ ውስጣችሁ አለ። ትግስ ምንድነው? ኢምፕሎይ ያርጓስ ምነታችሁ ስትፈተን ጥሯ ትግዬ ባሏት እሷን በደንብ ቆንጆሽ ቅቤ እየቀባችሁ ቆንጆሻሽ እያደረጋችሁላት ዊ እንዴት ተመረግለሰ ትግስት መጥራ ስትፈተኑ እምነት ትግስት እኮ ምንም ሳይጎላችኋል እምነታችሁ ይፈተናል። ምን መሰላችሁ? ወርቅ ሳይፈተን ነው እንደው ገበያ ላይ ነው። አንዴ በጣም ላስቃችሁ። ገና አዲስ ክርስቲያን ነበርኩና እና ማለትም አዲስ ማለትም እንደመጥቼ አሜሪካ እንደመጣ ማለት ነው። እና በቃ አንዱ ጥቁር ነው እና ይሄ ብሮ አለ ይሄ ያለ ልቃቻል ልክ የሆነ ወርቅ ነገር አሳየ ልቃቻል ወጣሁት። ከዛ ላይተር አወጣና ብልጭ አደረጋት እና ወርቅ ነው ምናምን ግዛ ምናምን አለኝ። ለካ ገዛሁት፣ የሆነ ገንዘብ ሰጠሁት። እና ውስጤ ግን ገና አዲስ ቤንቴ ነኝ። ጌታ ተናገረኝ፣ እንዴት አንተ ፍቃድ የሌለው ነገር ትገዛለህ? ለካ ያ ወርቅ አይደለም። አታለለኝ ለመጨመር ሎንግ ታይም ነው ነግራችሁ። ለምን ተታለሉ? አያችሁ፣ ወርቅ ይፈተናል። ተፈትኖ ነው የሚቀርበው። እምነታችሁ ይፈተናል። አሜን በል። አብርሃም ትዛለችሁ ዘንትን ላይ ዘጻታ ዘፍጥረት 22 ላይ እግዚአብሔር ፈተነው ነው ልጅን ስጠኛል። ዮሴፍ አላያችሁ ምን አጥፍቷል? 13 ዓመት እስር ቤት ተፈትኖ መጽሐፍ ቅዱስ ላይ ስት አብርሃም ዳዊት ራሱ ተፈትኗል። ብዙ ፈተና ቆል ትፈተን። ኤልያስ ብትሉ አገልጋዮች ነቢያት በሙሉ ተፈትነዋል። እናንተ ለዚህ ነው
በዓለም ያሉ ወንድሞች ይህን መከራ እንደሚቀበሉ እያወቃችሁ ጸንታችሁ በእምነት ተቃውሙት ይላል። አብሶ እዛ እንትን ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ በዓለም ያሉ ወንድሞች ይላል። እኔ ብቻ ልናትም በዓለም ያሉ ወንድሞች ሁሉ ይፈተናል። ምናችሁ ነው የሚፈተነው? እምነትሽ። እምነትሽ ይፈተናል። ለምንድን ነው የሚፈተነው? ኢየሱስ ጌታ ነው። ከዛ ኃይለኛ ትሆናል። በቃ ትፈተናል። ወይ በፋይናንሻል ይመጣል ሴጣን፣ ወይ ምግብ እንዴት ነው የምትበላው በማጣት። አሁን እናንተ እድለኛ ናችሁ፣ ውጭ አላችሁ። አሁን እዛ ኢትዮጵያ ብትሄዱት ቁርስ በልቶ ምሳ የማይበላል አገልጋይ። እናንተ እድለኞች ናችሁ፣ ሻወር የሌለው አገልጋይ አለ። አራሜን በሉ ባካችሁ። በውጭ ያላችሁ ሰዎች እግዚአብሔር ይቅር ይበላችሁ። ሻወር ትወስዳላችሁ፣ ትበላላችሁ። በቀን ሶስት አራት ፍሪጁ ክፍት ነው። ፍሪጁ ቁልፍ ምናምን የለውም እንደ ሀገር ቤት ምናምን ሰራተኛው እንዳትጨርስ ፍሪጁ 24 ሰዓት ክፍት ነው። ትበላላችሁ። በቃ በደንብ ነው የምትበሉት። እድለኞች ናቸው። አሪያ መንበኒ ማክታይታይታው አይስክሬም ትበላል፣ ቡና ትጠጣል። ብዙ አለ የሚፈተን አገልጋይ በዓለም ዙሪያ። ምን አሁን ዮሴፍ ምን አድርጓል? የእምነታችሁ መፈን ልዩ ሊፈተ እንደ ሙሉ ደስታ ቁጠረው። ትፈተናለ፣ ግን እምነት መበረታት አለበት። እምነትሽ ማደግ አለበት። እምነትህ ካላደገ ለት ዘጋል። ትዛ ያለ ጴጥሮስ አልክድም ብሎ አልካደው፣ አልካደው። ያላቅልሽ ይባላል፣ አልተሳደበም። ምኑን የተፈተነው? እምነቱ ነው። እንዴ ብዙ አልኩ። ዛሬ በዓለም ዙሪያ ስንት አሉ አላያችሁ? መጽሐፍ ቅዱስ ላይ መጽሐፍ ቅዱስ አላየችው? መጽሐፍ ቅዱስ አላየችው? የሚፈተኑ ሰዎች ሁሉ ይፈተናል፣ ሁሉ ትፈተናል። በቃ አብሶ ወደ ጌታ እስከመጣ አዲስ የሆነ ጴንጤ ቶሎ መያዝ የሚያስፈልገው እኮ ለዚህ ነው። ጌታ ለዚህ ነው ጌታ ጴጥሮስ ምን አለው? ትወደኛለህ አለ። ጠቦቶቼ ይጠበቃል፣ ግልገሎቼን አለ፣ በጎቼን አለ። አይ አዲስ ክርስቲያን ስትሆን ብዙ ስንት አጋጥሞኝ በቃ አዲስ ጌታን አብሶ ስንት ጊዜ በቃ አንድ ጊዜ ያገኘሁት ከቸርች ድሮ እኔ እስራኤል ቸርች ማምጣት ነው እና ምን ክስለው እንዳንተ ቅፍ አርጎ የሚስመኝ የለም አለ። ደግሞ ሲጋራ ስለማጨስ አይቀርቡኝም አለ። አንተ ሲጋራ ስላጨስ ምን ለምን እግዚአብሔር ትቀራለን? ስላጨስክ ሲሆን ትገባለን? አትገባም። ግን እንድትል ያደርጋል እግዚአብሔር። የእግዚአብሔር ነገር ሲገባ ትተዋል። ሱስ ምናምን ከነ ከወተት መምጣት ነው። ቸርች ቸርች እኮ ጋራዥ ነው እንጂ ዝም ብለህ ጻድቃን የተሰበሰቡበት ቤት አይደለም። ሄደህ ጋራዥ፣ ለምሳሌ መኪናችሁን ለምን ጋራዥ የምትወስዱት? ስለተበላሽ አይደል? ቸርች ማለት ያጅናል። ቸርች ማለት የተበላሸው ሱሰኛው፣ ቀማኛው፣ ማጨስ፣ ድራግ ጠቅላላ። ደግሞ ቸርች ነው መቀበል አለባት። እንደነዚህ አይነት ሰዎች በደንብ መቀበል አለባችሁ እንጂ ምናልባት አጭር ቀሚስ ለብሳ ትምጣ መቀበል አለባችሁ። ያቺ ዜ አጭር ቀሚስ አርጋ ልብስ ትምጣ። አልገባም። ያ ቸርች ሚስጥር ማለት ነው። አንተ ፈሪሳውያን ሆነሃል ማለት ነው። ፈሪሳውያን ታውቃለህ፣ ፈሪሳውያን ምናምን። ቸርች ማለት የታመመ የሚመጣበት ያዘነ የሚመጣበት ልክ ዳዊት እዚህ ላቸዋል። ዳዊት ጋር ሲሰበሰቡ የነበሩ እዳ ያለበት ምናምን ዳዊት የሰበሰባቸው ኦልሞስት እኮ ወደ 400 ምናምን እዳ ችግር ያለባቸው ሰዎች ዳዊት የሰበሰባቸው ማለት ነው። ስለዚህ ወገኖቼ እምነታችሁ ይፈተናል፣ እምነታችሁ ይፈተናል። ሌላ እምነታችሁ አንድ ቦታ አሳያቸዋል፣ በጣም ይረዳቸዋል። እንትን ላይ አብሶ ዕብራውያን ምዕራፍ 11 ላይ ካነበባቸው ኦልሞስት 25 ጊዜ እምነት የሚላል አብሶ ጌታ ዮሐንስ ላይ መጥቶ ያስተማረው ዮሐንስን ካነበባቸው ሃይላይት ካለ ኦልሞስት 200 ጊዜ እምነት ተጠቅሷል። ስለ እምነት ነው ያስተማረው መጥቶ ጌታ። ዕብራውያን ላይ ካያችሁ በእምነት ያቺ ያው ጋለሞታ ሴት በእምነት የዳነችው ራብ የተባለች ሴት በእምነት ኢያሪኮ ወደቀው በእምነት 6 ቀን ዙሩ በ7 ወደቀ። በቃ በእምነት ሁሉ ነገር በእምነት ነው። ግን በጣም እዚህ ላይ የሚረዳችሁ ላሳያችሁ እንትን ዕብራውያን ላይ ሙሴ ያደረገው 28 ላይ እንደዚህ ላሳያችሁ። እንደዚህ አለ አጥፊው የበኩር ልጆች እንዳያጠፋ ፋሲካን ደም መርጨት በእምነት አደረገ ይላል ሮሜ ዕብራውያን ምዕራፍ 14። አጥፊው የበኩር ልጆች እንዳያጠፋ ፋሲካ ደም መርጨትን በእምነት አደረገ። ምን መስላል? በእምነት አድርገው አይደል ያመለጡት? አሁንም እናንተ በእምነት መርጨት። አንድ ሚስት ነግራቸዋል፣ ሁን የቃ እንኳ ስትገዙ ወጁት። እኔ አንድ እቃ ስገዛ ዋጅቼ ጫማ ካረቁ ይዋጀዋል፣ ልብስ ይዋጀዋል። እስቲ ሁሌ ዋጁት በደሞ ይቃጥ ለመሰላችሁ። አጅሬ ያለ ይሰራል። አጅሬ በልብስ ላይ ይሰራል፣ በምን ላይ ይሰራል እናንተ ሳታውቁ ማለት ነው። ግን ይሄ ዓለም የዚህ ዓለም ገዢ ነው፣ የሰይጣን ነው። እንዳትረሱ፣ የዚህ ዓለም ገዢ ይመጣል። ግን እናንተ እቃ ስትገዙ ማንኛውም እቃ በአብ በወልድ በመንፈስ ጉድጅ ግን ከዛሬ ጀምሮ የኔ ልብስ ነው። ኤቭሪቲንግ የምገዛቸው ነገሮች ዋጅቼ ልመለሰው።
ሙሴ በእምነት ቤት ራሷን ቤት እንኳ ስገባ ቤት ራሷ አስታውሳለሁ። ይሄ ቤታችን ስገባ ለመጀመሪያ ስገባ ኃይለኛ መንፈስ ነበረው። በቃ እንዳለ ዞሬ አባረሬ እንዳለ ቤቱን በሙሉ ግቡን ሁሉ በደም ቤቱን ሁሉ በቃ አጥሩ መስኮቱን በደም ምናል። በእምነት ነው የምታደርገው። በእምነት እጭ ደም ይሄ ደም ይሰራል። ካቤል ደም የሚበልጥ ደም ይላል። የኢየሱስ ደም ይሰራል። በእምነት በምንድን ነው የምታደርገው ፓስተሪ? በእምነት ሙሴ በእምነት አድርጎ ያንን ሁሉ ሚሊዮን ህዝብ ካስመለጠ አሁን እናንቺ በእምነት ነው። አሜን። ስለዚህ እምነታችሁ ይሰራል። እምነታችሁ አክቲቭ መሆን አለበት። እምነታችሁ ሁሌ የእምነት ሰው ተደምረ ልክ እዛ ዕብራውያን ምዕራፍ 11 ላይ መጨረሻ ላይ በእምነት በአንገታቸው በሰይፍ የተቆረጠ ወደ አንበሳ የተጣሉ እነ ዳንኤል በእምነት ምን አድርጓል? ዳንኤል አጥፍቶ አትጸልይ ተብሎ አይደል? ምን አጥፍቷል? ሰርቋል ዳንኤል? እነዛ ሶስቱ ቲኔጀሮች እሳት ውስጥ በእምነት የእምነት ሰዎች ምናምን አርበኛ የእምነት አርበኛ ምናምን በእምነት የሚኖር ምናምን በእምነት ምናምን የሚናጠቅ ምናምን ሃሌሉያ በእምነት ሄዶ አጋን ነገር ያለው ባለፈው ያመኑትም የምልክት ይከተላቸዋል ለፓስተር አላለም። ግን የኢትዮጵያ ህዝብ ገመጥከው እግዚአብሔር በቃ አላወቅም። አንደኛ የተሰጠን አላወቅም። በቃ አላወቅም። አማኝ እንደሆንክ አላወቅም። ሄደ አንደኛ አክት አላደረክም አላየህም። ዮርዳኖስ ፉከራው እስክትረጭው ነው ስትረጠው ነው የሚከፈለው። እስክትረጠው ነው መርገጥ አለብን። እርግጥ አርግ ማንኛው ነው በእምነት አክት ማለት። ስለዚህ በእምነት ደም መርጨት አረጋዩ ኢየሱስ ያደናሜ። አሁን እኔና እናንተም ይሄ እምነታችን አትን ዛሬ ቁጥር አራት የምሰጣችሁ አንድ ትልቅ ነገር ሳሳያችኋለሁ። ስፔሻል ፌዝ የሚባል አለ። በቃ ለየት ያለ እምነት መንፈስ ቅዱስ እንደወደደ አድርጎ የሚሰጠው እሱ ካለ በቃ ምንም በቃ ምንም ትግል የለም። የሙታን ማስነሳት ነው። እየርሽ ወራም ነው ካንደዚ ምናም ጻጥመ ተዛ ኤልያስ መጥቶ ካፌ ቃል ወደ ጻይ ዝግት ተዛ ለምን ማን ነው ኢያሱ ጻይ ጻጥ በይዘል ያ ፌዝ ነበር። ያ ስፔሻል ፌዝ በውስጣቸው ኦፕሬት ያለ ያ መንፈስ ቅዱስ የሚሰጥ ነው። ግን እናንተ መጠማት አለብን እሱ በኔ ላይ እንዲሰራ። ይሄ ስፔሻል ፌዝ ማለት ለየት ያለ ስፔስ እምነ እኔ ድሮ ልጆኛ አላውቅም ማንም አላስተማረኝማ። እንደውም ጌታን ከአንበሳ ጋር ልታጋሉ በውስጤ በቃ ኃይለኛ ፌዝ በቃ እምነት ልነግራችሁ የሚሰራው እምነት ለካ አላወቅኩም። ስላላወቅኩኝ በቃ ጠፋው። አያችሁ ይሄ ፌዝ ሲመጣ ምንም አይነት ትግል የለም። አሁን ብዙ ትልልቅ እግዚአብሔር እዚህ ሀገር ያሉ ሙታን የሚያስነሱ ወደ አሁን ስሚ ዝግር 27 ሙታን ያስነሱ ማታ ያኛው እምነት ነው በእነሱ የሚሰራው። ይሄኛው አሳያቸዋለሁ። ይሄ ፌዝ ስፔሻል ፌዝ ነው። ስፔሻል ፌዝ ነው። ግን መጠማት አለብን። ጌታው በኔ ላይ ስራ፣ በኔ ላይ ኦፕሬት አድርግ። ተጠሙ። መንፈሳዊ ስጦታ በብርቱ ፈልጉ አይደል ማለት ጾም መጾም ሳይሆን ጾም ጸሎት ሳይሆን መጠማት ነው። መራብ ጌታ የተጠማው ሁሉ ደኔ ይምጣ አይደል ይጠጣ አይደል መጠማት ነው። ጾም አይደለም መጠማት። መራብ የተራበው የተጠማው ወደ እሱ መምጣት። ገንዘብ የሌላችሁ ኑ ጠጡዋል። አሳያቸዋለሁ እንትን ላይ አቲንክ እንትን ላይ አንደኛ ቆሮንቶስ ላሳያቸው። አንደኛ ቆሮንቶስ ላይ ከእንትን ላይ አንደኛ ቆሮንቶስ ምዕራፍ 12 ከ7 እስከ 11 አሳያቸዋል። ነገር ግን ይላል መንፈሳዊ ስጦታ መንፈሳዊ ነገር ግን መንፈስ ቅዱስ ለእያንዳንዱ ምን ይሰጣል? ጥቅምን ይሰጣል። ለእያንዳንዱ መንፈስ ቅዱስ ለእያንዳንዱ ምን ይሰጣል? አንዳንድ አሳያቸዋል። መንፈስ ቅዱስ አሁን ለእያንዳንዱ የሚሰጠው ስጦታ አሳያቸው። ማን የሚሰጠው? መንፈስ ቅዱስ የሚሰጠው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10 ነገር ግን ካለ በኋላ መንፈስ ቅዱስ ለእያንዳንዱ የመግለጥን ለእያንዳንዱ ለጥቅም ይሰጣል። አንደኛ መንፈስ ቅዱስ መገለጥን ይሰጣል። አሁን ይሄ መንፈስ ቅዱስ ነው የሚሰጠው። ይሄኛው አሳያቸዋለሁ። እኛ እናስገድደው ግን እንደወደደ ግን እኔና እናንተ መራብ አለብን። በኔ ለአንዱ መገለጥን ይሰጠዋል። መገለጥ ወቅት ግን ዝም ብለህ ትዛለም ጌታ ዮሐንስ ምዕራፍ 4 ላይ ባልሽን ጠርተሽ ነይ አላት። ባል የለኝም አላት። ነገራት አምስት ባሎች ነበሩሽ አላት። አሁንም ባለው ባልሽ አንቺ አይደለም። አያችሁ መንፈስ ቅዱስ ይህ መገለጥ ይሰጣል። ለምን ይሰጣል? ለጥቅም ይሰጣል። አንደኛ። ሁለተኛ ደግሞ መንፈስ ቅዱስ ይሰጣል ለአንዱም ጥበብ መናገር። በዛው መንፈስ ይሰጣል ጥበብ እንድትናገር። ትዛለም ዮሴፍ ጥበብ ተናግሯል ከራብ ያዳናቸው። ለዚህ እኮ ለአብሶ መጻ ጥበብ የሌለው ይለምን ይላል ያለ ንቀፋ ይሰጣል። ጥበብ አይነተኛ ነገርና ጥበብ በጣም ያስፈልጋል። ከጓደኛ ጋር ልትኖር ጥበብ
ለፋይናንሻል ጥበብ ሾፕ ስታደረጉቶች ጥበብ ያስፈል። ዝም ብላችሁ ሄዳችሁ ብራችሁ መበተን ምናምን ያያችሁ መግዛት ምናምን እንደ ጻ ልጅ ምናምን በቃ የወደውን ምናምን መግዛት ምናምን ብራችሁ ያልቃል ማለት ሴጣን አንድ ነው ብልጭ አድርጎ ያሳያልክ እንደ ሔዋን በቃ ብራችሁ መጨረስ ምናምን። ጥበብ ያስፈልጋቸዋል። ለሁሉ ጥበብ እንደሌላችሁ ሰዎች አትሁኑ ይላል። ጥበብ ያስፈልጋል። ሌላ ሶስተኛ ለአንዱም ደግሞ ምን መሰጠው መሰላችሁ? ምን ሰጠው መሰላችሁ? ኦኬ ኦኬ ኦኬ። ሁለተኛ ለአንዱ ጥበብ መናገር፣ ለአንዱም ደግሞ በዛ መንፈስ ምን ይሰጠዋል መሰላችሁ? እውቀትን ይሰጠዋል። እውቀት ይሰጣል። መንፈስ ቅዱስ ነው። ለአንዱ ጥበብ ይሰጣል፣ እውቀት ይሰጣል በዛው መንፈስ። አሁን ይህ እውቀት በጣም ቬሪ ኢምፖርታንት እንድታውቅ ያደርጋል። በቃ ምንም አይነት ትግል የለም። ይሄ መንፈስ ቅዱስ ሲሰራ ኤቭሪቲንግ ዩ ኖ ይሄ ከላይ የሚሰጠን መንፈስ ቅዱስ ይሰጣል። እውቀት ይሰጣል፣ ኖሌጅ ይሰጣል። እዚህ አሜሪካን እንኳን ኖሌጅ ኢስ ፓወር ይላሉ። ተፈጥሮ ማለት ነው። እውቀት ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። እውቀት በል ምን አለ ለአንዱ? አራተኛ ለአንዱ በዛው መንፈስ እውቀት ይሰጣል። አሁን አሳሳይ ሶስተኛ ነው። አራተኛ ለአንዱ በዛ መንፈስ እምነትን ይሰጠዋል። እምነት ራስ ካቦር ራባዲ ጋሳ እምነት ይሰጥሻል። አሁን ይሄኛው እምነት መንፈስ ቅዱስ የሰጠ እምነት ነው። እንዳትረሱ፣ እኔና እናንተ እምነት አለን። ባለን እምነት መንቀሳቀስ አለብን። ግን ይሄኛው መንፈስ ቅዱስ የሚሰጠ አሁን ይሄ ስፔሻል ፌዝ ነው። አሁን ይሄ ስፔሻል ፌዝ ባንቺ ላይ ባንተ ላይ ኦፕሬት ካደረገ ምንም አይነት ትግል የለም። ስትናገር ይሆናል፣ ስትናገር ይሆናል። ሄደ ብቻ መተን ተነስ ስትል ሙታን አላዛር ተንትዛለም ኢየሱስ አላዛር ተነስ ብድግ ሄደ ሙታን ታስነሳለ። አንድ ጊዜ በጣም ብዙ ጊዜ መስክር የለት ከዛ በኋላ መጨረሻ ላይ አክሜት ያው አልጋው ምክንያቱም እኔ ብዙ ጊዜ እላቸዋለሁ ወንጌል ላስሰብ አልጋው እንዳይዝለዋል። አልጋው ከያዘ በኋላ አትሄድም ይልሃል። አልጋው ከመያዙ በፊት በጉምዝና ውራት አይደለምን ፈጣሪን አስብ። ብዙ ሰዎች አልጋ እስኪይዘው ነው የሚጠብቀው። አልጋ ላይ ሆነ እዛ ችግርን ነው የምታስበው እንጂ ኢየሱስን ማሰብ አችልም። ግን ከዛ በፊት ግን ጌታን መቀበል አለበት። ከዛ ይሄ ሰውዬ አይነ እያየ ነው የሞተው፣ ግን ጌታን ተቀብሎ ነው ሄደው። ግን ቁጭ አሉ። ጌታ ወይ ይሄ ሰውዬ መነሳት አለበት። በቃ ጌታ ምንም ጌታ አላደረግም። ምንም አይነት ስፔሻል ፌዝ የለም። እምነት አለኝ፣ በዛ እምነት አልችልም። ግን ይሄ ፌዝ ሲመጣ ብድግ ታደርጋለህ፣ ሙታን ታስነሳለህ። በከሄዳችሁ ግትና ሙታን እናስነሱ ለምጻሙን አንጹ እያለ ጌታ ትዛለም ሲናገር ጌታ ይሄኛ ፌስ በውስጣችሁ እና ተተጠም መጠመጥ አድርግ ጌታው በእኔ ውስጥ ይስራ ብሎ ጌታው ይሄ ፌስ ስፔሻል ፌስ አመሰግናለሁ በእኔ ውስጥ ስለምሰራ። ከዛ ይሄ ፌስ በላችሁ ላይ ሲመጣ ከልብ ልንገር በቃ ምንም በቃ ራብ ትቀጣለ። በቃ ምንም ነገር ምንም ትግል አስፈልግም። በቃ ይሄ ፌስ ነው የሚሰራው። ይሄ ስፔሻል ፌዝ አምዳተ መንፈስ ቅዱስ ብዬ ነው የጀመርኩት። መጨረሻ አሳያለሁ እንዴት አድርጎ እንደሚሰራ መንፈስ ቅዱስ። ምን አለ እዚህ አራተኛ? ለአንዱ የእምነትን መንፈስ፣ ለአንዱ ደግሞ በዛ መንፈስ የመፈወስ ስጦታ ነው የሰጠዋል። አሁን የመፈወስ ስጦታ ፈውስ እዚ ይሆንልሃል። ዊልቸር ብድግ በልትላል። አይን ብራ ምንም ትግል የለም። እጅ ነው አጠረ ረዘም። አሁን ይሄኛው ፌስ ነው የሚሰራው። ይሄ መንፈስ ቅዱስ የሚሰራው ለአንዱ በዛው መንፈስ የመፈወስ ስጦታ ይሰጣል። በቃ መፈወስ ቀላል ምንም ማለት ጾም ጸሎት፣ አንዳንድ የህግ ስራ ሱቆ ቤተክርስቲያን እየገባች ብዙ አያት አለው። አንዳንድ በቃ እንዲፈወስ ጾም ጸሎት ሲገባ ነው፣ ህግ ስራው ሲገባ ነው ሰውየው እንዲፈወስ እንዲጾም። አሁን ማት ሰዎች አለቁብን እኮ ከልብ ነገር ማት ሰው እኔም ያለበት ቦታ ሲቦታ ያለ ለመመሰለ ህግ ስራ ውስጥ እየገባ ነው ሰውየው እንዲፈወስ ጾም ጸሎት። ህግ ስራ ውስጥ ገባ ትዛለም እንደ ገላትያ ምዕራፍ 3 ላይ በእምነት በሆነ መስማት ነው በህግ ስራ ነው አለ። ታምራት ራሱ የሚመጣልህ በህግ ስራ ነው በእምነት መስማት። ጾም ጸሎት እንዲፈወስ የምትል ከሆነ ህግ ውስጥ ገብተሃል። ዝም ብለህ በቃ አይሰራልህም። መንፈስ ቅዱስ የለም፣ አይሰራ ፈውስ የለም። ያ ሰውዬ ይሞታል። አላያችሁም? ተጸልዮላቸው ማጥሪ ተብሎ ይሞታሉ። ለምንድን ነው? ሳምቲንግ ህግ ስራ ውስጥ ነው ያለው። ህግ ስራ ካለ በፍጹም ለዚህ በህግ ስራ ሊጸድቁ ከክርስቶስ ጸጋ ትለያለህ። ህግ ነገር ካለች አጋር ካለች ምን ይመስላል? አብርሃም ጋር አጋር ገብታል። 13 ዓመት ጸጥ ያለው እግዚአብሔር እሷ ከወጣች በኋላ ተገረዝ ያለው ዘፍጥረት 17 ነው። አጋር ካለች ቸርች ውስጥ አጋር ካለች የስጋ ስራ ነው ያለው። ምንም ማለት መንፈስ ፍሬ አታይም። መንፈስ ቅዱስ አያሰራም። የለም የለም፣ መንፈስ ቅዱስ አያሰራም። አጋር ካለች አጋር መስወጥ ከቤትዳር ውስጥ ራሱ አጋር መጥቷታል። አስወጣት፣ አስወጣት። እሷ ጨዋት አትወርስም ተብሏል። አትወርስም ከኛ ነው። አሁን ምን አለ ዝና ቁጥር 5 ለአንዱ የመፈወስ ስጦታ ለአንዱ በዛ መንፈስ ምን ይሰጥ ነው? ይቅርታ ነው። ለአንዱ በዛ መንፈስ ትንቢት መናገር ነው። ስድስተኛ ታምራትን ማድረግ
በዛ መንፈስ ታምራት አደረጋል። በቃ ቤቱ ቸርቹ የታምራት ቤት ነው። ታምራት በቃ ታምራት በቃ ሳይን ምናም ወንደር ምናም በቃ ሰዎች ምናም ድብርቅ በቃ አይን ምረት ብድግ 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 ማለት ነው። ለመሰለኝ መንፈስ ቅዱስ ይሰራ ነው። ግን ይህን መንፈስ ቅዱስ አላውን ማድረግ አለብን። ፍቃደኛ አንደኛ ጌታው በእኔ ተጠቀም በእኔ ስራ አሳያቸዋለሁ። መጨረሻ አነብላቸዋለሁ ይሄ እንዴት እሱ ብቻ እንደወደደ እንደሚያደርግ። ምንም ማንፑሽ አናደርገውም። ስራ በግድ ምናት ነው ጾሜ ስራ ትለው አይሰራም፣ አይሰራም። እሱ በጾም በጸሎት ምናምን ጊዜ እንዲሰራ አይሰራም። መጠማት ነው ያለብህ፣ መራብ ነው ያለብህ፣ መራብ ነው ያለብህ። አሳያቸው ምን አለ፣ ለአንዱ በዛ መንፈስ የመፈወስን ከዛ ለአንዱ ታምራትን የማድረግ ቀጥሎ ለአንዱ ትንቢትን መናገር። በቃ ትንቢት በሽ ነው ጨምበ ቸርች ምናምን ትንቢት ምናምን ትንቢት ምናምን በዛ መንፈስ ትንቢት እናገር። አብሶ ትንቢት ስጦታን ፈልጉ እኮ ነው የሚለው። ትንቢት ደግሞ ይገባናል። ይሄ መንፈስ ግ ለአንዱ ምን አለ ትንቢትን መናገር፣ ለአንዱ ደግሞ መናፍስትን መለየት። ከዱሪ አሜን ትዛለም ዛሉ እንትን ላይ አውራ ምዕራፍ 16 ላይ ያቺ ሴት የልዑል እግዚአብሔር ልጆች ጳውሎስን አያሌ ቀን እኮ ነው ያደረገችው። መንፈስ ብር አላወቅማ መንፈስ ብር አልመጣለትም። ይሄ መንፈስ አልመጣም። ትዛላችሁ አያሌ ቀን እንትን ነበር የኑን የእግዚአብሔር ባሪያዎች የኑን። አንድ ቀን ግን ይህ መንፈስ መጣ በጳውሎስ ላይ መናፍስን የመለየት ሲገስጸው ወደቀ። አያችሁ ይሄኛው መናፍስ መለየት ይመጣል። በቃ ቁጭ ብለህ ቸርች ውስጥ ታየዋለህ፣ አይኑን ከፍተህ ታየዋለህ። ከዛ መናፍስ ትገስጣል። ይሄ መንፈስ ነው እንዳትረሳ፣ መንፈስ ነው የሚሰጥህ፣ መንፈስ ቅዱስ ነው የሚሰጥህ። አላቸው ተዘረግ አያሌ ቀን አንብባችሁ አያሌ ቀን እንትን ነበር የሉን የእግዚአብሔር ልጆች ምናምን አንድ ቀን ልጅ። ከዛ በኋላ በዛ ምክንያት የታሰሩት ታስረው ትዛላችን ጳውሎስና ሲላስ እስር ቤት ታስረው ሲዘምሩ ክብር እንደመጣ ለመሰላቸው ይሄ መንፈስ ቅዱስ ነው። መንፈስ ቅዱስ ነው ምን አለ ለአንዱ መናፍስትን መለየት፣ ለአንዱም በልዩ ልዩ ልሳናት መናገር። ልዩ ልሳን ምናምን ያበበበበበበም አይደለም ምናምን በቃ ያማረ ልሳን ምናምን በቃ መንፈስ ቅዱስ ይዘራ። እኔ አጋጥሞኛል፣ ብዙ ጊዜ አጋጥሞኝ ስጸል አንዳንድ ስጸልኝ በሌላ ንጉስ የምገባው ሌላ ቋንቋን የምናገረው ያ እንዳትረሱ። ልሳን ራሳችንን የሚያንጸን ለእግዚአብሔር ሚስጥር የምትናገሩት እንጂ ልሳን አይነት ሰዎች አይገባው ምን ማለት ነው ምናምን አይገባም። ልሳን እኮ ኤቪደንስ ነው መንፈስ ቅዱስ መሞላትን የሚያሳይ እንጂ ሌላ። ልሳን ደግሞ ስለተናገር ፓስተር ክትፈል ልስ አደገ ማለት አይደለም። አጋንንትም ስለወጣ አደግ ማለት አይደለም። ማደግ አለብኝ በእምነት you have to be grow up። አብሶ እምነታችሁ እጅግ ሲያድግ አይደለም አብሶ በዚህ በጸጋና እውቀት እደጉ አይደለም እግዚአብሔር ቃል ማደግ አለብን። grow up አጋንንት ስለወጣ አደግ ማለት አይደለም። ትንቢት አታሪ ኢትዮጵያ የተሸወደው ቃል ያደገ ይመስላል አጋንንት ስለወጣ አላደገም። ማደግ አለብን። አይ በፍቅር ማደግ አለብን። grow up ማለት አለብን። አይ በልዩ ልዩ ልሳን መናገር ቀጥሎ አንብብላችሁ ቀጥሎ በአንዱ ደግሞ በልዩ ልሳን የተናገረው መተርጎም ይሰጣል። አየህ በዚህ የተናገርከውን መተርጎም ይሰጣል። ምንም ለመተርጎም አትቸገር። አንዱ እዛ ልሳን ሲናገር ትተረጉማል። ማን ነው የሚሰጥ? መንፈስ ቅዱስ። መጨረሻ ያለው ላሳይቱን ለጨርስላቸው ነው። ይህንን በጣም እዛው ታምጋቱ እዛው ነው። ይህንን ሁሉ ግን ያው አንዱ መንፈስ እንደሚፈቅድ ለእያንዳንዳቸው ለብቻቸው ያካፍል ዘንድ ያደርጋል። ያ መንፈስ እንደሚፈቅድ ነው፣ እንደሚፈቅድ ለእያንዳንዱ ይሰጣል። አያቸውን መንፈስ ቅዱስን አናስገድደው። ግን እንዳትረሱ የኔን ያላችሁን እምነት መጠቀም አለባችሁ። ግን ይሄኛው በህይወቴ ላይ አሁን ያልኩ ዘጠኝ ነገሮች በህይወታችን አሁን ጳውሎስ እነዚህ ሁሉ ኦፕሬት አድርጓል ብለው ላይ ግን ይሄኛው በእኔ ላይ ኦፕሬት እንደው መጠማት ጌታው ተጠምቻለሁ፣ ጌታው ተጠማሁ በእኔ ላይ ይስራ፣ አመሰግናለሁ እነዚህ ታምራት ስለሚሰራ መናፍስት ምንም ስለሚሰራ በእኔ ላይ አመሰግናለሁ ጌታ። በልዩ ልሳን መናገር በቃ እያመሰግን ተጠምቻል። ጥማት ካለ አሁን ስፔሻል ፌስ በህይወታችሁ ላይ ይመጣል፣ መስራት ይጀምራል። ይሄ ምን አለ በጣም ላምዶላችሁ። ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻቸው ያካፍል ያደርጋል። እንደሚፈቅድ ነው ፑሽ ያናደርገው መንፈስ ቅዱስን ፑሽ አልጎ። እኔ ድሮ እኮ በጣም ልጅ ሆኜ ነው ልጅ ነኝ አላውቅም። በጣም አንድ ከአንበሳ ጋር ልታገል አልኩት ጌታ ከአንበሳ ጋር እንጂ አለካ ውስጥ ያለውን አላወቁም። ትዛላችሁ ሳምሶ ያ መንፈስ ሲመጣበት ከአንበሳ ጋር ሲታገል ይሄ መንፈስ ቅዱስ ነው። መንፈስ እምነት እኮ ነው መጠበራ የእግዚአብሔር መንፈስ ሲመጣበት ነው። አያችሁ ይሄ እምነት ሲመጣ በቃ ታምራ እንዲሰሩ ዝም ብሎ ታምር መስራት ነው።
ከዛ ኑሮሽ ራሱ ኑሮዬ በታምራት አድርጎታል። ለእኔ ግን ለየት ያለ ሆኖልኛል። በቃ በታምር መኖር ትጀምራለህ። ልክ ኤልያስ ዛሬም ገብቶ ምናምን የሰራዊት ጌታ እግዚአብሔር አምጪ ምናምን ያለቀ ቤት ገብቶ ሶስት ዓመት ተኩል በላ። ይሄ መንፈስ በእነሱ ላይ ኦፕሬት ያደርግ ነበር። እግዚአብሔር እንዳትረቱ፣ ድሮ በብሉይ ኪዳን ላይ መንፈስ ቅዱስ እየመጣ እየሰራ ነው የሚሄደው፣ በውስጣቸው የለም። አሁን ዳዊት የጸለውን ጸሎት ብዙ ጴንጤ ይጸለያል፣ ሰማዋል። መንፈስን አትውሰድብኝ። ዳዊት ውስጥ መንፈስ ቅዱስ ነበር? ዳዊት ዳግም ተወልዶ አልተወለደም፣ ግን መንፈስ እየመጣ ኃጢአት ሲሰራ ይሄዳል። ልክ ብሉይ ኪዳን ላይ ኃጢአት ከሰሩ ይሄዳል፣ ጥሏቸው ይሄዳል። አሁንስ ባስተር የምን አሁንስ ምን እያደረግ መንፈስ ቅዱስ አሁን ታትማል። መንፈስ ቅዱስ ጥሎ አይደለም እንጂ አንድ ጥሎ ከሄደ ማን ይመልሳል? አብሶ እኮ ታተም ኤፌሶን 1:13 ታትማቸዋለህ። አብሶ ዮሐንስ ምዕራፍ 14 ለዛ ላለን በእናንተ ውስጥ ይኖራል መንፈስ ቅዱስ። አሁን መንፈስ ቅዱስ በውስጣችሁ ነው እንጂ ያለ ጥሏችሁ አይደለም። ግን ታሳዝኑታላችሁ። በንግግራችሁ ጸጋ ካልሆነ ያዝናል። አይ ለቤዛ ግን ንግግራችሁ ጸጋ፣ ቅድም ነግሬያለሁ። ቃላችሁ ትክክል ካልሆነ ከልቤ ልንገራችሁ እምነታችሁ አይሰራም። ቃላችሁን ማክበር አለ። እግዚአብሔር ቃሉን እንደሚያከብር እኔና እናንተ ማክበር አለብን። በዚህ ሰዓት እመጣለሁ ካልቻ ደውለሽ እሱ ይቅርታ ይቅርታ ሶሪ። እኔ አሁን ሻርፕ መሆን ሻርፕ እዚህ መጥተው አሜሪካን ሻርፕ አሁን በቸርች ሻርፕ አይሆኑ በቃ ንዝንዝንዝንዝንዝንዝ በቃ ታይማቸውን በጣም እኮ የሚያሳዝን አለን። ንቅንቃ ያለ ነገር የለም። አክቲቭ ሰርግ ሲጠራ በአምሶ አሜሪካን ቸርች አሜሪካኖች ወይ ነጮች ቸርች ሰርግ ሲጠራ ልክ ገና ነው ይላል። ሲሄድ ሰርጉ አልቋል። አበሻው ገና ነው ብለኛል። ሰርጉ አልቋል። እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። አሜን። ስለዚህ ኢየሱስ ያድናል። አሜን። ሬዲዮ ትክክል ያለን ጌታ ኢየሱስ ጌታ ነው። አሜን። አትንክ ይበቃኛል። ቁጥር 4 እምነት እንግዲህ ማደግ አለበት። እምነት የእምነት መጠን ውስጣችኋል። አትጸልይ ስጠኝ እምነት ስጠኝ ብላ አትጸልይ። እነሱ እኮ ያኔ ስለ ይቅር ትዝ ይላቸዋል። ጴጥሮስ ወንድሜ በበደለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ አይደል? ከሰባት በኋላ ጴጥሮስ ጆሮ ይቆርጣል። እንደ ቄራ ልጅ ጆሮ ይቆርጥ ነበር። ግን ሰባት ጊዜ ሰባ ነው። ጌታ መጥቶ ህግን ያጠነከረው ለምንድን ነው? እንዲፋቱ ነው። ይቅር ባትሉ ይቅር አትባሉ። ጽድቃችሁ ከፈሪስ ጋር ጌታ በጣም ያጠነከረው ለምንድን ነው? ተፋተው ወደ እሱ እንዲመጡ። ማን ይችላል? ጌታ ያጠነከረው ከህግ በታቸው ነው መጥቶ ማለት ነው። እኔና እናንተም ከህግ ተፋተናል። የሳራ ልጆች ነን እንጂ የአጋ ልጆች አይደለም። ያ ማለት የሱፐራቸው ልጆች ናቸው። ስለዚህ ወገኖች እምነት ይሄ ነው። በመጠኑ ከቁጥር አንድ ጀምሮ በጣም ቁጥር አራትን ያስተማርኩት ተስፋ ያለማየ ፌስቡክ ላይ ግቡና በደንብ ቢሆን ፓስተር ተስፋ ያለማየ ዩቱብ ላይ ግቡ በደንብ አስገቡ። እምነት ተማሩ። እምነት ወገኖች አሁን በዚህ በመጨረሻ ዘመን እየሆነ እያያቸው ነው። ጦርነት እየሆነ አብሶ እዚህ ሀገርማ በጣም በጣም ጽድቅ እየጠፋ በቃ እየጸለይ ነው። እግዚአብሔር ግን ታምር ይረጋል ይቀይራል። በቃ ምድራችን ላይ እየሆነ እያያችሁ እየሆነ ያለው ነገር የጌታን መምጣት እያሳየን፣ ግን ይምጣለን ኢየሱስ። ግን ስታስቡ እናንተ ሰው ድኗል፣ ሰው ድኗል፣ ድኗል። ማለት በዓለም ያሉ ስንቱ ነው የዳነው? ስንት ሬሾ ነው ካለው ከሰባት ቢሊዮን ህዝብ ላይ ስንቱ ነው የዳነው? ጓደ ስንቱን ሃይማኖት ነው ያለው እንጂ ድኗል። ህዝባችን አሁን በሃይማኖት ነው የተያዘው። ድኗል፣ ድኗል፣ ዳኑ፣ አልዳኑ፣ ሃይማኖት ነው ያላቸው። ሃይማኖት የሰይጣን መሳሪያ ነው። ልክ እንደ ጳውሎስ ማለት ነው። ሲያሳድዱ ኢየሱስ ሳያውቁ እያሳድዳሉ። ኢየሱስ ከምድራቸው ላይ እያስወጡ ስራውን እየተቃወሙ የኢየሱስ ስራ ኢየሱስ የሚሰራው ስራ እየተቃወሙ ነው። ልጆቻቸው ሲለውጥ እየተቃወሙ ነው። ለምንድን ነው ኢየሱስ ውጣ እያሉት ነው? ኢየሱስን አስወጥተ ትንከራተታለ እንጂ ተመቀ ለማኝ ነው ምትሉ ሁሌ አታርሙ። በቃ አገራችሁ ሁሌ ለማኝ፣ ከልመና ውስጥ አትወጡ። ሁሌ ለማኝ፣ ሁሌ እዳ በዳ። ኢየሱስ ካለ ግን ያበለጽግሃል። እሱ ራሱ ብልጽግና ነው ኢየሱስ። ፕሮስፐሪቲ ነው ኢየሱስ። ስለዚህ ወገኖቼ እምነት ይሄ ነው። ይበቃኛል። ጸጋ ይብዛላችሁ። አሜን። አጭር ጸሎት እጸልያለሁ። ቅድም ነግሬያለሁ፣ ለመዳን ራሱ ጸጋው በእምነት አዳነንም። አየ ለመዳን እምነት ነው የሚያስፈልግ። ምን ላድርግ ትዛለም ዛ የሐዋርያ ምዕራፍ 10 ምን ላድርግ? አንተ መመን አንተና ቤተሰብ ትድናላችሁ አለ። ማመን አለበት ኢየሱስን። ኢየሱስን ጌታዬ ነህ አዳኜ ነህ። ቅድም አንብቤልሃለሁ ሰው በልቡ እንዳደረሰ አብሶ እዛ እንትን ላይ ሮሜ ምዕራፍ 10 ላይ ዘጠኝ ላይ ነጥብ 7 ላይ እግዚአብሔር አብ ኢየሱስ ጌታ እንደሆነ በአፍ ብትመሰክር ይላል። እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ ይላል። አይ መጀመሪያ ኢየሱስ ጌታ ነው። ጌታ አልሆነማ፣ ጌታ አልሆነም። በውስጥ ብዙ ጣዖት ጌታ ሆኗል። በልብሽ ላይ ጌታ የሆነ ነገር አለ። ጌታ ከሆነ ኢየሱስ ሰው በልቡ ያለውን አፉ ይናገራል።
ልብን ንፍል። አብሶ እኮ ምሳሌ 23 ቁጥር 26 ላይ ልብን ስጠኝ ነው የሚለው። ልብን ፈልጎ እግዚአብሔር ሌላ ምንም ብርን አይፈልግ፣ ምንም ያንተ መባ ተወቀር፣ ልብሽን ስጭው ለእግዚአብሔር፣ ከዛ ልብን ይቀይርላል። ኢየሱስ ጌታ ነው። ኢየሱስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔር አብ ከሙታን እንዳነሳው በልብ ብታመን ትድናለህ። በቃ መዳኔ ነው። በቃ ትድናለህ። ከምንድን ነው የምትድነው? ከፍርድ ትድናለህ። ሲኦል ከመግባት ትድናለህ። ከቁጣ ትድናለህ። ከመጣው ቁጣ ታመልጣለህ። አለዛ ግን ማምለጫ አለት ኢየሱስ ብቻ ነው። ሌላ መላእክት አያድንህም። ምጠራቸው ፍጥረታቶች አያድንህም። አራት ነጥብ አደርግልሃለሁ። ቢዋጥ ይዋጥልህ፣ ካልተዋጠጣለሁ አታድን። አያድንህም። መላእክት አያድንህም። የሚያድን ኢየሱስ ነው። እንድንበት ዘንድ ኢየሱስ ብቻ ነው። መጽሐፍ ቅዱስ ካለበት የሚነግር ኢየሱስ ነው። ሌላ ማንም የለም። አሜን። ይብቃኝ። ወንጌላዊ ፓስተር ተስፋዬ ወንጌላዊ ነኝ። እኔ በጣም ነው የምወደው፣ በጣም ነው ሲዲ የምናድለው እዚህ። እንደ ኮቪድ መጣና እንትን አለን እንጂ ማት ሲ ኦልሞስት 75% እኔ ባለውበት አላቸው የኔ ሲዲ ማለት ነው። የእምነት ቃል ማለት ነው። ሲዲ አለ ብዛት። ሰው ጋር ሲሄድ አልጨነቅም ምናምን ብርቱካን ምናምን አለች። እኔ ሲዲ ነው ይዤ የምሄደው ሰው ጋር ሲሄድ ምን መጨነቅ ምናምን። አሜን። አጭር ጠሩት፣ ከኔ ጋር አጭር ጠሩት። ሬድን ውስጥ ማለ አጭር ጠሩት ከኔ ጋር ሬድን። ምንድን ነው የምትለን? ጌታን ተቀበል፣ ጌታዬ አዳኘን። ኪዳን አድርግ ከኢየሱስ ጋር፣ ኪዳን አድርግ ከኢየሱስ ጋር። ሌላ ከማንም ጋር አይደለም። ማምለጫ አለት ኢየሱስ ነው። ግባ በይው። አጭር ጠሩት። ጸለያል። ሬዲ ልንጸልይ ፈቃደኛ ናችሁ? ሬድን ውስጥ አላችሁ? አጭር እኔ የምለውን ከፍ ያልክ ድምፅን አንስተህ ጌታን ተቀበለው። ጮክ እያልክ መላእክት ይሰማል፣ እግዚአብሔር ራሱ ልብን ያህል ስትቀበለው ከልብ እንደሆነ ያውቃል እግዚአብሔር። ጌታ ይቀበላሉ። በቃኝ ኃጢአት በለው። ደከመኝ መዋሸት፣ ማጭበርበር በቃኝ በለው። ሙስና ደከመኝ በለው። ደከመኝ ጌታ በለው። ደክሟል፣ እናንተ ደካሞች ሸክማ ወደ እኔ ነው ያል፣ አሳርፋለሁ ብሏል። ኢየሱስ ያሳርፋል። አጭር ጸሎት ከኔ ጋር ሬዲ ናችሁ? ሬዲ ነህ ከኔ ጋር? ጌታ ኢየሱስ ሆይ በደሌን ኃጢአቴን በደም እጠብልኝ። ከዚህ ሰዓት ጀምሮ ከአንተ ጋር ኪዳን አደርጋለሁ። አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ፣ ልጅ ስላደረከኝ አመሰግናለሁ። አሜን። በቃ አምናሃለሁ፣ እቀበላለሁ። አጭር ጸሎት። ከዛ ጌታን ከተቀበልክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ እችን አእምሮ መቀየር፣ ሶስተኛ ይሄ ፌስቡክ ቸርች አይደለም። ቸርች ሂዱ። ፓስተር ጌታን ተቀብያለሁ፣ ደህንነት አስተምረኝ በል። ደህንነት መማር ያስፈልግ። እኔ ያለሁበት ቦታ ቸርች የለም ካል ፓስተር ተስፋዬ አለማየሁ ዩቱብ ላይ ከገባ 7 ክፍል ኃይለኛ ደቀ መዝሙር ታስተምራለህ። እዛ ታይኛለህ፣ ትማራለህ፣ ደህንነትን ትምህርታለህ። ስለዚህ ኢየሱስ እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስም ይሄ ትምህርት ደስቲኒ ይቀይር፣ ፍሬ ስለሚያፈራ ጌታ በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ እውቀትን ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔር መምሰል መወደድ፣ መዋደድ ፍቅርን ብላል ጨምሩ ብላል። ዛሬም በኢየሱስም ይሄ ትምህርት ደስቲኒ ይቀይር። እግዚአብሔር ስላስተማርከን ተባለ ከፍ ከፍ በኢየሱስም አሜን። ኢየሱስ ጌታ ነው። ሴጣን ደባ ነው። ተስፋ ያለማየው ፌስቡክ ላይ ስፔሻሊ አሜሪካ ካላችሁ በሞባይል ፎን በቤት ፎን ስልክ ቁጥር አለን። ከሰኞ እስከ እሑድ ማለት ነው 518-907-9015 በዚህ በሞባይል ፎን በቤት ፎን መንዴ ቱ ፍራይዴይ ነው ሳል ነው ሰንዴ 24 አለ እዛ ላለ። ስለዚህ ኢየሱስ ጌታ ነው። ጸጋ ብዙ ትበልላችሁ። አቲንክ ሬዲዮ ላይ ጫንትን ብያለሁ። ተባረኩልኝ። ጸጋ ብዛላችሁ። ታንኪ መንፈስ ቅዱስ ስለምታስተምረን እናመሰግናለን። ክብር ምስጋናው ለአንተ ይሁን። ተባረክ። አሜን። ኢየሱስ ጌታ ነው። ታንኪ ዩ። ስለዚህ ጌታ ጸጋ ብዛላችሁ። ተባረኩልኝ። አቲንክ ማክሰኞ እንገናኝ። ፓርቲኩላር ስለማስተምር እንማ ሌላ ትምህርት እንማራለን። ኢየሱስ ጌታ ሴጣን ለባ ጸጋ ብዛላችሁ። ጸልዩልኝ። ደግሞ ላኩ ስለምትልኩት ሁሉ አመሰግናለሁ። ላኩት እንዳለ በአይኑ እየላካችሁ ነው። ጸጋ ብዛላችሁ። አስተላልፉት። ማት ግሩፕ አለ እዛ ላይ ሄዳል። ተባረኩልኝ። ኢየሱስ ጌታ ሴጣን ለባ ታንኪ ዩ።